ቤተሰብም ማያቅም የሰፈር ሰውም ማያቅም አንተ ደግሞ ማን ነሲባል መተት ነኝ ከየት ገባ ለሰርጉ ሰርጉን አበላሽ ተብዬ ተላኩልኝ ከየት ከጎረቤት ሴትዮዋ ጎረቤት መስላ እንደዚህ መጣ ሶፋው ስር የጠንቋይ ቤት ከሰላምታ ወሽቃለች እንደዚህ ሶፋው ስር እና አጋጣሚ ሆኖ ግን ከሸፈብኝ አለ መንፈሱ የዛሬው ታምፔላ የታምፔላ አገልግሎት የሚሰጡ ሰዎች አሉ አለ ለምሳሌ ከዚህ ወደ ሐዋሳ ስትሄድ ሞጆ ላይ ተቆን ወደ ናዝሬት ወደ አጣጫ መጥቆም ሐዋሳ ይላል ያ ታምፔላ ግን ሐዋሳንም ማያቆም ናዝሬትንም ማያቆም ማሳየት ብቻ ነው ወደዚህ ነው ለዚህ ይላል ካሴት ይወጣ ግዜ ሉል ሰገድ ትላለች በብዛት ብዙ እንዲያውም ስም ሁሉ አውጥቶላት ነበር እሷን እና ያንተን ካሴት ተሰጣኝ አደምጬ በፍቅርም እኔና እሷ በጣም እንትን ያለው ቢያንተ ስጦታ የተሰጠኝ ባንተ ካሴት ምክንያቱም ያለው የሚገርም ነው የቀኗን ሲናገር መንፈሱ ከቀኗ ጀምሮ በፍጹም አልገባው እኔ ግን ይሄን ያደርጋሉ ብዬ ማላሰብኩም ያ ማለት አብራ አንከርት እንደሚባለው የድግም ታሰራር ማለት ነው ሰውየውን አብራ አንከርት እንደሚባለው ማስተባረር ይሄ ነው እንግዲህ ከዛ ቢሰጥሉ ለምሳሌ መምህር ዘበነ በብለ የሚታወቀው መናፍቃን በመርታታል መምህር ምረታ በብለ የሚታወቀው ቤተክርስቲያን እንድትወዳት ሀገርን እንድትወድ የቁጥቀ ልጅ እንድትሆን ተዋዶ ላይ ጥልቀ ጠንካራ የሆነ ንቁ ደውል ነው አይደል የሚያደርገው ኳሊቲው ስለ በቃ ልክ ነው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ስብሐት ለእግዚአብሔር ለዘአብጽሐነ እስከዛቲ ሰዓት እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን አሜን በመላው ዓለም ያላችሁ የእግዚአብሔር ተሰዎች የመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች እንዲሁም የቋንቋይንሽ ሚዲያ ተከታታዮች ነው በእያላችሁ በሰላምታ ይድረሳችሁ ላለሁኝ አሜን ትላንትና እንድልደይ ሆነ ካሻገርከን ዛሬን ተቀበለ በሰላም ቃልከን ስለምታሳየን ነገንን በተስፋ ተመስገንን በልህ አምላክ ክብር ይስፋ አሜን በድጋሚ እንኳን ለዚህ ሰዓት ለዚህ ደቂቃ ለዚህ እስትንፋሳችን ለቆየችባት ሰዓት በሰላም አደረሳችሁ እላለሁኝ እንግዲህ ዛሬ በከትንሽ ጊዜ ቆይታ በኋላ ወደ ስቱዲዮ ተመልሻለሁ በርከት ተላሉ ጊዜያት ስቱዲዮ ያሉ ዝግጅቶችን ጋፕ አድርጌ በአውደ ምረቱና በተለያዩ ገዳማት አድባራት ያሉትን በአላት ስለበዛ ወደናንተ ላይቭ እያደረስኩኝ ስብከቶችን ገብረ ተአምራትን ቆይቻለሁ ቤተ ልዑል እንግዲህ ከስቱዲዮ ከዚህ ስቱዲዮ ማቀርባቸው ቆየት ብያለሁ የሚገርማችሁ ነገር ዛሬ ደግሞ በልዩ እንግዳ ወደናንተ መጥቻለሁ እንግዳዬ እኔ አይደለሁም የጋበዝኩት በብዙዎቻችሁ ጥያቄ መሰረት ከዛሬ እኔ ነበርኩ እየመረጥኩ እኔ የምፈልገውን እያናገርኩ ብዙ እንግዶችን ወደዚህ አምጥቻለሁ ዛሬ ግን የብዙዎች የቋንቋይንሽ ሚዲያ ቤተሰቦች በሁልጊዜ በሁሉም ቪዲዮ ላይ ኮሜንት ላይ የማገኘው ጥያቄ ነው መምህር ተስፋዬ አበራን አቅርብልን እያላችሁ ጥያቄ ታቀርባላችሁ ዛሬ እንግዳችን መምህር ተስፋዬ አበራ እንኳን ደህና መጣችሁ እንኳን ደህና ቆያችሁ በየዝግጅቶቼ ሁሉ የምለብሳቸውን የሚመምሩ ልብሶችን ያለበሰኝ ዳዊት ታምሬን እጅግ በጣም አመሰግናለሁ ስትፈልጉ ለሰርግ ለልደት ለምርቃት ለመንፈሳዊ ምሁን ለባህላዊ በዓላት ዳዊት የባህል አልባሳት ሽሮሜዳ የሀገር ባህል ታገኙታላችሁ አድራሻ 0911928118 እንግዲህ ቋንቋይንሽ ሚዲያ ዛሬ መጣል መጀመሪያ እስኪንደር ምን አየህ ምን ተሰማህ ወደ ቋንቋይንሽ ሚዲያ ስትመጣ በዚህ አጋጣሚ ስለጋበዝከኝ በጣም ነው ማመሰግነው አሜን የቤታችን ቅድስት ድንግል ማርያም ቋንቋይንሽ ለምትጠራት እኛ በተለይ እኔ ማፍቀር ነው ማለት አንተ ቋንቋይንሽ ይያልክ እንግዲህ ቋንቋችን አርገህ ለረጅም ዓመት አናግራታል በቤታችን ቅድስት ድንግል ማርያም መካከላችን ትገኛለን አመሰግናለሁ ስለአቀረብከኝ ማፍቀር ነው ምትላት እኔ ማፍቀር ነው ምላት መዝሙርም ሰርቼላታለሁ ማፍቀር ቲዩብም አለው አይደል አዎ ይገርማል ሰው ለድንግል ማርያም ያለውን ፍቅር የየራሱን የውስጡን ነገር ሲያስቀምጥ ልክ ይለያሉ አሁን እነ ቅዱስ ኤፍሬም እነ ቅዱስ ያሬድ እነ አባ ሐርያቆስ የየራሳቸው በውዳሴ ማርያም በቅዳሴ ማርያም በአንቀጸ ብርሃን እና አባ ጊዮርጊስ ጋስጫ የቀደሙት አባቶቻችን በረከታቸው ይደርና እንዴት አድርገው ለሷ ፍቅራቸውን ሲገልጹ በተለይ መልኩ ነው አሁንኛ ደግሞ ባለንበት እንግዲህ እኛ እንዳቅማችን እኔ ቋንቋይነ ሽናቲነ ሽያልኩ ለድንግል ማርያም ዝማሬ ሳቀርብ ሰባኪያን ደግሞ ማማ ተስፋዬ ማማ አዎ ቀጽል ሰሙ ማማ እንለዋለንና ተስፋዬ መምህር ተስፋዬ ተሾመ
በበቃ በተናገረ ቁጥር ማማ ነው የሚላት። ወደ ቀሲስ ማናቸው ቀሲስ መንግስቱ ስንሄድ ደግሞ እናቴ ልጅ ይላሉ። እናቴ ልጅ ይላሉ። እናቴ ልጅ ይላሉና በርግጥ የሳቸው አነጋገር ብዙ እናት የሚሏት ብዙ ናቸው። ያሳደገኝ ቋንቋ ነው እናቴ ልጅ የሚለው ራሱ። እናቴ ልጅ አሁን ጉባኤ ሲካፈላ እሱን ካላሉት ራሱ ቅር ይለኝ ነበር። በጣም አሁን ድረስ ራሱ እንደ አዲስ ነው ካፋቸው የሚወጣውና ሲተረጉሙትና ሲያስረዱት አንዷ የመጀመሪያዋን እናቴ ልጅ የሚሉት ድንግል ማርያም ነው። ቤተክርስቲያን ኢትዮጵያ ኦርቶዶክስ የሚለው በኋላ ይመጣል እና ሌሎችም አሉ። አንተ ደግሞ ማፈቀር አልካልከናት እንግዲህ ቃልዮት ያሰማልን። አሜን። እስኪ ወደ ሚቀጥለው ከመሄዳችን በፊት ለኔም ለእንግዶቼም የሚያውቁም ይኖራሉ እንደው መምህር ተስፋዬ አበራ ማን ነው? ከልጅነት ጀምሮም ብቻ ከጀመርከው ጀምረና እንደ ትንሽ ነገር እስኪ መንደርደሪያና ትውውቅ እናድርግ። መልካም። እኔ የሰፈሬ ያው እንግዲህ ለሞቴል መገናኛ አካባቢ ነው። የኖርኩት የካሚካኤል ነው። አዲስ አበባ እዚሁ? አዎ፣ የካሚካኤል ነው። ቅርብ ሆነን ተገናኝተን አናውቅም። ገና ዛሬ በአካል ተገናኘን። አዎ፣ የካሚካኤል ነው። እንግዲህ ከ89 ዓመተ ምህረት ጀምሮ የካሚካኤል አገለግላለሁ። ከልጅነት ጀምሮ ማለት ነው። 89 ማለት በጣም ትንሽ ልጅ ሆኜ ማለት ነው። እና ግን የዛን ጊዜ በትምህርት የሰነፍ ነበርኩና ይህንን አመት እንዳልፍ ከረዳኸኝ ገብቼ አገለግልሃለሁ ብዬ ሊቀ መላእክትን ተሳልኩኝ። አላቅም ማገልገል ምን እንደሆነ አላቅም። ገብቼ ለማገልገል ያሰብኩት ግን ትምህርት ካሳለፈኝ ነበረ። የሚገርም ነገር ነው። ኢዝና ወዝ እንኳ ጠይቼ አላቅም ነበረ። በወቅቱ ስምንተኛ ክፍል ተማሪ ነበርኩ። በጥሩ ውጤት አለፍኩኝ። እንድገባም ፈልጓል ማለት ነው ብዬ ገባሁኝ። አገልጋይ ሆኜ ቀረሁ። እያገለገልኩኝ እየተገለገልኩኝ እየተማርኩኝ እያስተማርኩኝ በአገልግሎት ደረጃ ይሄ ነው። ግን ከዛ ጎን ለጎን ደግሞ የቅዱሳን ቤተክርስቲያን ስዕላትን እየሳልኩን ያደጉት ከልጅነት ጀምሮ አብሮኝ ያደገው ቤተክርስቲያን ውስጥ ህጻናትን የቅዳሜ ቅዳሜ የሚማሩ ልጆችን ህጻናትን ለ17 ዓመት ያክል ቅዳሜ ቅዳሜ ያለማቋረጥ አስተምራለሁ ለምለው ግን ተምሬ ነው የማወጣው። ያው እነሱ ፊት ስትቀርብ በመንፈስ ታድሰ ነው የምትወጣው። ጣም ነው ደስ የሚሉት። ምን አቀርባለሁ ስትል ሁሌ አዲስ ነገር ትፈልጋለህ፣ ትዳስሳለህ። አይ ልጆቹ ራሳቸው በቃ ለማዳመጥ ያላቸው ጉጉት ንጹሃን ናቸው እና ተባርከህ ነው የምትወጣው በቦታው። ዝም ብዬ ቆሜ ዝም ብዬ ታሪክ ነገር ይወጣለሁ እንጂ እኔ ከእነሱ እንዲያውም እኔ በረከት ተቀብዬ ነው የምወጣው። ከዛ ጎን ለጎን ግን ሌላ ደብር ላይ ኮርስ አስተምር ነበረ። እንደዚህ አይነት ነገሮችን እያገለገልኩኝ በሰንበት ትምህርት ቤት ቆይተሃል አልፋ? የካ ደብረ ሳህል መላከ ሰላም መላከ ሰላም ሰንበት ትምህርት ቤት። የሚገርም ነው። ከዛስ በድቁና በተለያዩ ነገሮች የድቁና ትምህርቱን ጀመር ነው እና በግሩፕ ሆነን እኔ በቤተሰብ ያው ለትምህርት ለስራም ከትምህርት እንደወጣሁኝ ስራ ለመስራት የምሮን ለማሸነፍ የሆነ እንደዚህ ጋራጅ ወይ የሆነ እንጨት ቤት ምናምን ለመስራት ከዛ ጋር አልተመቸኝም፣ አቋርጨው። ወንድሜ እንዲያውም እስከ ጸጋዬ አበራ የሚባለው ወንድም እስከ ሐሙስ ሄዶ ነበረ። እሱ አብረን ነበር ከወንድሜ ጋር። እኔ አልቻልኩም፣ አቋጨው። በድቁና አልሄድኩም፣ ግን በመምህርነቱ ቀጠልኩበት እና የሰዋሰው ብርሃን መንፈሳዊ ኮሌጅ ተምሬ ጨርሼ መምህርነቴን አግኝቻለሁ። ስለዚህ አሁን በቤተክርስቲያኗ አሉ ከምትላቸው መንፈሳዊ ትምህርት ቤቶች አንዱ ሰዋሰው ብርሃን ቀደምት ነው። የጳጳሳት መፍለቂያ ነው። አረ ብዙ ሊቃውንት፣ ብዙ አባቶች፣ ብዙ ጳጳሳት የወጡበት እዛ ተምርሃል ማለት ነው። ከዛ ነው እንግዲህ ጨርሼ የመጣሁት። ብቀጥል ደስ ይለኛል። ከጊዜው ካለ ሁኔታ አንጻር ሰፈሬና አካባቢው በጣም ሩቅ ስለሆነ ካለኝም ትዳርም ላይ ስለሆንኩኝ ትንሽ አስቸጋሪ ሆነና እንጂ ቀጥዬ ደግሞ ሌሎችን እናንተ የደረሳችሁበት ደረጃ በደርስ ደስ ይለኛል። የእስኪ እንግዲህ ደግሞ የትዳር የቤተሰብ ጉዳይስ? የሶስት ልጆች አባት ነኝ እና ባለቤቴ በዚህ አጋጣሚ ከአንተን ቢያስተዋውቅችኝ ባለቤት ነች ማለት አንተን አላውቅህም ነበር ማለት ሳይሆን መዝሙርህን አልሰማሁትም ነበር እና በወቅቱ ካሴት የወጣ ጊዜ ሉል ሰገድ ብላለች በብዛት እና በብዛት ብዙ እንዲያውም ስሙን ላውጥቶላት ነበር እሷን እና የአንተን ካሴት ሰጠኝ አደምጬ በፍቅርም እኔና እሷ በጣም እንትን ያለው ስጦታ የተሰጠኝ በአንተ ካሴት ምክንያቱኛለሁ። የሚገርም አንተ ስንተኛ ይህን ነገር ተሰማ? ሶስተኛ ምናምን አካባቢ። በጣም ነው የምትወድህ። ሁልጊዜ ይህን ካሴት ነው የምታዳምጠው። የልቤን በልቤ ይዤ እና ካለ ሁኔታ አንጻር በጣም ትታገል ነበረ። ከዚህ አንጻር በቦታው ላይ ትዳር ለመያዝም ኑሮ ለመመስረትም ግን ምክንያት የሆነች እናቴ ናት። እናቴ በጣም ቻይ፣ በጣም ብዙ ነገሮችን ችላ
ልጆቿን ለማሳደግ ብዙ የተፈጨረጨረች ስለነበረች እሷን አይቼ ነው ትዳርን የተመኘሁት። አንዳንድ ጊዜ መጥፎን ሳይዳይቱ ውይ ትዳር እንደዚህ ከሆነ ሲቀር ትላለህ አይደለ? በጎም ስታየው ደግሞ አይ አንዱ ሳይድ ጥሩ ከሆነ እንደዚህ አርጎ ማሸነፍ ይቻላል ብለህ አብዛኛው እንደውም ኔጌቲቭን ይያየ ትዳር ይቀር ይላል። እና በቃ እናቴን አይቼ ነው ትዳር ውስጥ የገባሁት። አንተ ደግሞ ለየት ይላል። በቃ እሷ ትችልበታለች፣ እኔ እሷ ከቻለች እኔ ደግሞ በጣም የሰለጠነ ጊዜ ላይ ሆኜ እንዴት ነው የማልችለው ብዬ ተፍጨርጨር እንዴት እንዳሳደገችን አየሁኝ። እኔ ደግሞ ቢያንስ ያን ማድረግ አልቻልኩ እንዴት አልችልም ብዬ ቀጠልኩበት። እና ከዛ በኋላ ካገባሁኝ ከሁለት ዓመት በኋላ ነው እንግዲህ በጣም ብዙ ቻሌንጅ የመጣብኝ። ከዛ በፊትም ብዙ ቻሌንጆች አሉ፣ ግን አላውቅም ችግር እንዳለብኝ። የራሴ ችግር ነው የሚመስለኝ። ተውት በቃ እሱ እንደዚህ ነው። ይሄ አንዳንድ ጊዜ የሆነ ለየት ያለ ጸባይ ስታሳይ አመሉ ነው ተውት ጸባዩ ነው ይባላል አይደል? ከዛ አንጻር እንደ ሰውና አመሉ ሳይተዋወቁ ይኖራሉ ነውና ተላምደው የምትኖረው ባህሪ አለ። ልክ ስለ መንፈሳዊ ነገር ሳቅ ማለት ስለ መናፍስት አሰራር ሳቅ ግን ራሴን መፈተሽ ጀመርኩኝ። እና የተነዳውም ከሁለት ዓመት ካገባሁኝ ከሁለት ዓመት በኋላ 2003 ላይ ምናምን ነው ብዙ ችግር እንዳለብኝ ያወቅኩት። ስዕሏን በምስልበት ሰዓት ይጥለኝ ነበረ እርኩስ መንፈስ። ልክ ከአይኗ ነው የምጀምረው፣ ይሄ ላይኛው አይኗ አለ አይደለም፣ ከእሷ ስጀምር ይጥለኛል። ሌላ የካፌ አብስትራክት ምናምን ስዕሎችን ስስል ምንም አይለኝም። እንደውም ጥሩ ይሆናል። ኧረ እንዲያውም በጣም ሳላስበው ቴፑን ቀይሮ ሙዚቃውን ቀይሮ እንትን ትረካ አድርገው እያልን ነው የምትምለው። ልክ የእሷን ስስለው ግን ይጨንቀኛል፣ ይወረኛል፣ ራሴን ይጥለኛል፣ ቀለሙን ላይ ላይ ይደፋብኛል። ምስልበትን ብሩሽ ሰብሬ ሁሉ መራቅ አድርጌ ቁጭ ብዬ እየተከዝኩ እነቃለሁ። ብዬ ስባንን የለውም፣ ቀለሙ ተደፍቷል። በጣም ውድ ቀለም ነው መገዛው፣ ያመጡልኛል ብዙ ሰዎች። ለታቦት ለመንበር ተብሎ ስዕል ሳልተ ብዬ ሲሰጠኝ ምስለውን ስዕል ከጨረስኩት በኋላ በእንቅልፍ ልቤ ለሊት አስነስቶ ያስቀድደኛል። በእንቅልፍ ልቤ ተነስቼ በመቀስ ቀደዋል። ጠዋት ስነሳ ስዕሉ ተበጫጭቋል። ማን ነው? ከወንድሞቼ ጋር ወይም ደግሞ አብሮኝ ከሚስሉት ጓደኞቼ ጋር በግሩፕ ሆነን እንስላለን። ሶስት አራት ሆነን ቤተክርስቲያን ስራ ሲኖር ያው ብቻ ናት ችሎም አይደለ? ሙሉ ሀረግ ሙሉ የቤተክርስቲያን ስዕል የመላእክቶች ለብቻ ምናምን ሲሳል በግሩፕ እንስላለን። ለሶስት ለአራት ሆነን አንተ ነህ ሳል የቀደድክብኝ፣ አንተ ነህ የቀደድክብኝ። አረ ተስፉ ራስህ ተነስተህ ነበር ይሉኛል። በፍጹም አላውቅም። ይሄ ሁሉ ችግር ግን እንዲህ አይገባኝም ነበረ። ከዛ ነው ለምንድን ነው መቀደው ስዕልሽን ብዬ እላለሁ። በኋላ ደግሞ አንድ ጓደኛዬ ቤት እንደዚሁ አየሁኝ። ስዕሏን እየሳልኳት ካፌ ግን ጥሩ ቃላት አይወጣም። ወንጨር ወንጨር ረግ እየሳልኩሽ ምንድ የምታማ ልጅ ለቢዝነስ ነው እንጂ ምስልሽ ምናምን ላላፍ ግን እኔ አላቆም ምለውን። ከኋላ የጓደኛዬ እናት ረቅ ብለው እኛ ስንስል ምን ስንል ሻይ ምናምን ቡና እንዲ አፍልተው ተጠጣላችሁ ማም ይሆናል እና ስሰናገር ስንቶ ከማን ጋር ነው የሚያወራው ብሎ መጥቶ ጠጋ ብሎ ያዩኛል። ከዛ በጣም ግራ ገባቸው። አላምን ስላቸው እኔ አልተሳደብኩም ስላቸው የሁለተኛው ቀን ላይ ቪዲዮ ቀርጦ አሳዩ። በቃ አንተ እንድታስታውስም አላደረገም። አላውቀውም፣ መሳደቤን አላውቅም፣ መራቅ የሆነ አላ ጥሩ ያልሆነ ንግግር መናገሬን አላውቅም፣ ምን ውስጥ እንደነበርኩም አላውቅም። ስዕሉ ግን አይበላሽም፣ ስዕሉ አይበላሽም፣ ምንም አይነት ቦታ ላይ ዝንፍ አይልም። እና ከዛ አንጻር በጣም ግራ ይገባኝ ነበር። እና ሰደብኳት። በፍጹም እየወደድኳት እንዴት ተሰድባታለሁ? መናፍቅ ሆነሃል አንተ ልጅ አለ። ኧረ በስላሴ ስም በስመ አብ ወመንፈስ ቅዱስ እመቤት ይህን ትፍታል ብዬ ጻቃሪ ማርያም ሄድኩኝ። ሐምሌ አንድ ነበር የገባሁት ሱባኤ። ሐምሌ 21 ቀን ላይ ነገረች። በ21ኛው ቀን ላይ በህልሜ በጣም የመናፍቅ መንፈስ እንደገባብኝ ከየት የመጣ ነው በቃ በደ ያው መምህር ግን ማጋም የተባለው እዛ ስለወጣ ነው መንፈሱ። ይሄ እዛ የተያዘው መንፈስ እዛ ነው የወጣው። መነሻው ግን ይሄ ነው። በኋላ ልጠመቅ እሳቸው ጋር መሄድ አለብህ ተብሎ መንፈሱ እንዲወጣ እያሳጠርኩልን ነው ረጅም ስለሆነ ነው ይግድ በቃ ይሄ መንፈስ መውጣት አለበት ተብሎ ቀጠሮ ሲያዝ፣ እኔ በዛ ቀን ደግሞ ይህንን ስዕል እንዳልስል ሌላ ስራ አስተምሮ ነበረ። የገበና ድራማ አይተሃል? እዛ ቡድን ውስጥ ነበርኩኝ። ቡም ኦፕሬተር፣ ካሜራ ምናምን አለ እዛ ውስጥ። ገበና ይህንን ስራ ስር አንድና ሁለት ገበና አንድ ገበና ሁለት ገበና ሁለት ይሄኛውን ስራ ስቶኝ ወደዛ ውስጥ ወይ ነበረ። ለካ ይህን እንድተው ነበር እዛ የለመድኩት። እኔ ደግሞ በምን አይነት ፈሊጥ ነው የሄድኩት እዛ መንፈሳዊ ፊልሞችን ለመስራት ግብጾች በልጠውናል። እኛ ደግሞ የተክልዬን የግብረ መንፈስ ቅዱስን ፊልም ብንሰራ ምን ችግር አለው? ስለዚህ ሙያውን መልመድ አለብኝ። ስለዚህ በቃ ስክሪፕቱን ጽፌም ብዬ መስራት አለብን የሚል ሀሳብ ስላለኝ ወደዛ ዘነበልኩ። ለካ በኋላ ጸበል ላይ ግን ይህንን ምክንያት አድርጌ ነው የወሰድኩት። ጥሩ ቢሆንም ምክንያቱም አሳማኝ እንዲሆንልኝ ነው እንደዚህ ያልኩት እንጂ እሷን እንዲስል ስለማልፈልግ ነው። ይሄ ሁሉ ግን የሆነው እኔ ስዕል ምስልበት ጎረ ቤት ላይ መናፍቆች ነበሩ እና እኔ ስዕል ስስል ደግሞ ዕጣን ሳላጨስ አልስልም። ግዴታ ነው። አንድ ሰዓሊ በትክክለኛ በህጉ መሰረት ዕጣን አጭሶ ነው መሳል ያለበት። በአፉ ከቻለ ዲያቆን ከሆነ ካህን ከሆነ ያንን ጸሎቱን እያለ አይገባኝም፣ ያንተን መልክ መሳል አይገባኝም እያለ ነው የሚስለው የሚለው።
ማይችል ከሆነ ደግሞ የሚያቀውን አንድ መዝሙር ወይም ደግሞ ስብከት ከፍቶ ተመስጦ እዛ ላይ ሆኖ ነው መሳል ያለበት። እና አጣም ስታጨስ በተንት ባዶ ግርን ቆመ ነው የምትስለው ነጠላ መልበስ አለብህ። ቢቻል ቆርበ ብትስል የበለጠ ስዕሉ ኃይል ይኖረዋል ይላል ቅዱሳን። እንዲያውም እኔን ስዕል ያስተማሩኝ አባት ጻቃኒ ማርያም አባ ብርሃን ይባላሉ። እንባቸውን ያ ደረታቸውን እየደቁን ያጥያተኛው ይላሉ። እንባቸውን ደጃ አርጎ ቀለም ውስጥ አንጠባጥቦ ነው የሚስሉት። እዛ ምድራጋንን ትንም ይጮሁ በትህትና ስለሚስሉት ይሄንን ስለማቅ የቢያንስ እንኳን እጣን ማጨስ እንዴት አልችልም። ሰጮን በደንብ ያስተማሩ ስለ ቅዱሳን ስለ ተሳሳል ያስተማሩ። መጀመሪያ እኔ ማልቦሮ ምናምን ካራቴ ኒንጃ ምናምን ነበር ምስለው ድሮ። ከዛ ልክ እዛ ሲሄድ ግን ቀየሩኝ፣ ገለበጡኝ። እሳቸው መላእክት እንደዚህ ነው የሚሳሉት፣ አይናቸው ትልቅ የሚሆነው፣ እጃቸው ቆመታቸው አጭር የሚሆነው፣ መዳፋቸው ሰፊ የሚሆነው፣ ትርጉሙ ይሄ ነው ብሎ በደንብ ሲነግሩኝ ተሳብኩ፣ ገባሁበት። ስለዚህ እጣኑም ደግሞ አንዱ ፕሮሰስ ነው ማለት ልክ ታቦት እንደ መቅረጽ ነው አሉኝ። ታቦት መቅረጽ እንዲህ በጣም ከባድ ነገር ነው ብዬ ነገሩን ምን አከበድኩት። ከዛ በኋላ ነው ነገሩ የተበላሸው። እና እጣን ሳጨስ ጎረቤት ልካ ይሄዳል። እጣ ነው መናፍቆች ናቸው። እጣን ሳታጨስ አትስልም ይሉኛል። ሄዶ ይረብሻቸዋል። ለእነሱ መንፈስ አይስማማም። እጣን እኮ የአዲስ ኪዳን ስጦታ ነው። ጌታችን ራሱ እጣን አልተሰጠውም እንዴ? የኦሪት አይደለም። ለጌታችን እኮ እጣን ተሰጥቶታል። ተሻግሯል እኮ አዲስ ኪዳን እኮ ስላቸው፣ እንደው አንተ ስማ ብሎ ይሄዳሉ። እንግባባለን፣ ግን አንተማመንም። አሁን እንደዚህ ስለሆነ ልትሰግዱበት ነው? አዎ። እንዴት? ቆይ ስዕል ፊት እንዲባል ክርክር እንይዛለን። ከዛ ገባና ቤታቸው፣ ይሄ ስዕል የማን ነው ስላት፣ የአባቴ ፎቶ ነው። አባትሽ እዚህ ላይ ተንጠልጥለዋል አልኳት። አልተንጠለጠሉም። ይሄ ግን የማን ፎቶ ነው? የአባቴ። ለምን የአባቴ አልሽ? ይሄ እኮ ስዕል ነው አልኳት። አይ አባቴን የሚያስታውስ በቃ የኛም ስዕል እንደዛ ነው። በራሷ በሚገባት በራሷ በአባቷ ፎቶ ማለት ነው። እንደዚህ ነው የምንተማመነው። አሁን ጥቅስ ምናምን እየታለ ስለ ስዕል ማን የጀመረው ምናምን ውስጥ ከዛ ለምን ተሰግድለታለህ ታዲያ አለችኝ። እስቲ አስቢው ባዶ ግድግዳ ላይ እዚህ ጋር አሁን ሸረሪ ይደራል አልኳት። አዎ አለችኝ። ማገር ሚስማር አለ እሱን ከማ የቱ ይሻላል አልኳት። የተሻለውን እስቲ ምረጭ አልኳት። መጽሐፍ ቅዱሳዊ ትርጉም ያለውን ሰማያዊ ለምን ለበሰች አረንጓዴ ይሄ ነገር እንደዚህ ደመናው ለምን እንደሆነ ትርጉም ያለው ፊት መስገድ አይሻልም? ወደ ሆነ ዝም ብሎ ዛፍ ወደ ወፎች ወደ ምናምን ከመስገድ ይሻላል አይደለም አልኳት። እኛ ከዚያ የበለጠ አራቀን እንተርጉመዋለን፣ ግን በሚገባት ነገር በምትቀበለው እና እነዚህ ሰዎች ግን የኔ ነገር አልተመቻቸውም። እና አንድ የሆነ ፓስተር እዛ ጉርብትና መጥቶ ነበር፣ ለማደር ለመኖር መሰለኝ መጥቶ ነበረ። አልተመቸውም። እንግዲህ እኔ አላቅም። አሁን ይህን የምናገረው በግልጽ ነው። እኔ ላይ ያለው መንፈስ ይጮህ ነው። በብርጭቆ ውሃ አቅርበው እጃቸውን ጭነውበት ወይ የእኛ አባል አድርገው ወይ ከዚህ ቤት አጥፋው ብሎ ነው። ብርጭቆ ላይ እየጸለየበት ነው የሚባለው። አምጥቶ ደፋው በር ላይ። ከዛ ይገባሁኛል እኔ ረግጬው ስገባ ገባ። እንግዲህ እሱ የተናገረውን ነገር እርግጠኛ የሆነው በምንድን ነው? ያንን ረግጬ ከወጣ ቀን ጀምሮ እዛ ስዕል ምስልበት ክፍል አልገባው። ቀኗን ሲናገር መንፈሱ ከቀኗ ጀምሮ በፍጹም አልገባው። እኔ ግን ይህን ያደርጋሉ ብዬም አላሰብኩም። ያ ማለት አብር አንከርት እንደሚባለው የድግምት አሰራር ማለት ነው። ሰውየውን አብረው አንከርተው እንደሚባለው ማስተባረር ይሄ ነው እንግዲህ። ከዛ ነው እመቤታችንን በሚገርም ሁኔታ ስዕሏ እንዳልስል ተከለከልኩኝ። ወጣው ወደ ዓለም ወደ ቀረጻ ሄድኩኝ። ዞርኩ። መጨረሻ ላይ እንግዲህ ልስልም ስገባ ደግሞ ተሰድባታለህ አሉኝ። ጻድቃኔ ማርያም ሄድኩኝ። ከዛ ወደ እስጢፋኖስ ሲሄድ እዛ ነው ያሉት ተብሎ የሚወጣው እዛ ነው አሉኝ። ኦኬ፣ መምህር ግርማ ጋር። አዎ፣ መምህር ግርማ ጋር ነው። ለምንድን ነው እዛ ያሉት? በህልሜ ያየሁት ነገር ነው። እኔ አላቃቸውም። የሚገርም ነገር መምህር ግርማ አይቻቸውም አላቅም። ኢቭን የካ ሚካኤል ያጠምቃሉ ግን እኔ አላቅም። የካ ሚካኤል ያጠምቆ ነበር የዛን ጊዜ 2002 2003 ላይ። እኔ አላቅም ይሄን እንደሚያጠምቁ። ከዛ ምንድን ያየኸው በህልም አሉኝ። ጥቁር ቀሚስ የለበሱ ሰውዬ መጽሐፍ ቅዱስ ይዘው መቁጠሪያ ይዘው ጀርባዬን ላጡኝ አልኩ። ኦ ብለን የጮኸ እኮ ሱባ የሚያዝበት ታውቀዋለህ፣ ዋሻ ውስጥ ሻማ ምናምን ይባላል ጻድቃኔ ማርያም ዋሻ ውስጥ። እና ጮሄን የወጣሁት እና ይዘውኝ ነው ያስጠመቁኝ። ምን አይተ ነው ሲሉ በመቁጠሪያ ሸለጡኝ። ይሄ አሁን ጀስት እንደ የግል ጉዳይ ብዬ የሚይዘው ነገር ቢሆንም እናውራበት ብዬ ያመጣሁት መነሻው እንዴት ሄድክል የሚለው እኔ አላቃቸውም ግና እስቲ ምናልባት ይሄ የከተማ መምህራን አለባበስ መቁጠሪያ ከያዙ ግን በመቁጠሪያ ብዙ ጊዜ ችግር ጥያቄ የሚነሳባቸው እሳቸው ስለሆኑ እስቲ እዛ ሄዳሉ። ማናቸው መምህር ግርማ ምናምን እያልኩ ምን አላቃቸው መጣሁኝ። ከዛ ለካ ሰርግ እንደዚህ ያው ገበና ድራማ ምናምን እንሰራለሁ አልኩ። በዛ ጎን ለጎን ደግሞ ሰርግ ቪዲዮ እንቀርጻለን። ሙሽሮች የሚበዙበት ጊዜ ላይ አንዳንድ ጊዜ ያው ኑሮን ለማሸነፍ ስራ ምናምን ማስተር የፊልም ፕሮዳክሽን ስለተማርኩኝ የሙያ የካሜራ ሙያው ስላለኝ እንትን እላለሁ ፍጨረጨራለሁ እና ወይኔ አሁን በዚህ ቅዳሜ ሄድና እሳቸው ጋር ተጠመቅ ተብዬ ነበረ። አሁን ደግሞ ሙሽራ ቃል ተግባብቻለሁ ፈርም ያለው ከፈረምክ ደግሞ ሙሽራ አንተን ነው የምትፈልገው፣ ካሜራማን ራሱን አለበዚያ ይበላሽብኛል ነው የምትለው። ሴት ልጅ ደግሞ ሰርጓ በጣም ከባድ ነው ታውቃለህ። ለሴት ልጅ ሰርግ ማለት በጣም ወሳኝ ነው። ማይተካ። ስለዚህ ስደውላት በፍጹም ራስህን የምትመጣው አለች። ዛሬ እንደዚህ እንደዚህ ያለ ቦታ አይደል? በፍጹም
እሺ ብዬ ልክ ስቲፋኖስ በር ላይ ስንደርስ ስቲፋኖስ ጋር መብራት ትራፊክ መብራት ይዛል አይደል? እዛ ታክሲ ውስጥ ነው ያለነው። ካሜራ ፎቶ የሚያነሳ ቪዲዮ ነው ይዣለሁ። ገመድ የሚጎትት ምናምን እንደዚህ ይሄ ላይት ምናምን የሚይዙ ልጆች ጓደኞቻችን አብረውን አሉና ዛሬ እኮ ሰርግ ባይኖር እዚህ ነበርኩኝ ይላሉ። ድምጻቸው ይሰማኛል በስቲፋኖስ ቤተክርስቲያን ማይክሮፎን እና እኚህ ሰውዬ ጋር ነበር ዛሬ መጠመቅ ነበርብኝ ምናምን ያልኩ ስል ማዚ ያ ምን አለ ሲል ባክዩን አሞይ ነበር ምናምን ያልኩ ያወራው ቡዳ አይነጥላ መጠጥ በኢየሱስ ክርስቶስ ነው ወደዚህ ሲሉ ግዜ ወያለው በቦክስ ገንጥሎት በሩን ከፍቶ እንዴት ይዞኝ እንደሄድ ባየር ላይ መሄድ ነው የሚመስለኝ ሰው ያው ሮጥክ ነው የሚለኝ እኔ ግን ባየር ላይ መሄድ ነው የሚመስለኝ ሄደ ያን ደረጃ አስበው በዚህ ደረጃ ሩዝመቱን በዚህ ከመገናኛ ስትመጣ መብራት ሲይዛል አይደል ይዞኝ ሄደ ጉባኤ ማከለ ውስጥ ቆጭ ይሄን ያው ዛ ቪዲዮ ላይ ማለት ዛ የተለቀቀው ቪዲዮ ላይ ማለት ይዞኝ ቆጭ አለ ደነገጠ ሰው ከየት ነው ከታክሲ ውስጥ ነው ይዤ የመጣሁት በዛ ቀን ከቤተዛታ ሆስፒታል ራስ ግሉኮሱን ነቅሎ የመጣ ሰው አለ ግሉኮሱን ነቅሎ ሴት ነች ከፊንፊኒ ህንጻ ላይ ከቢሮ ውስጥ ስክሪፕቶ እንደዚህ እንደዚህ ያለ ያዘው ብቻ ከመንገለ ተጠርተን የነበረው 3 ሰዎች ነን እኔ አላቅም ጉባኤውን ሄጄም አላቅም ምን እንደሆነ ከዛ በስመ አብ አሉኝ በላሉኝ አማተኩኝ መልሶ እንደገና ቀየረኝ ማነስ ይባል የማላቅም መጥሰኝ እኔ እንደዚህ ነኝ ከየት አገኘው እኔ እንደዚህ ስልሲ ስላገኘው ነው የኛ አባል እንዲሆን ፈልገን ነው ደሞ አይነጥላ ነኝ ካፖት የመጣው እና ማን ብዙ ነገር አለ የዛ ቀን ያዘ የመዳን ቀን መቼ ነው ዛሬ ነው ከዛሬ ማልፎ አሁን ነው የሚሆነው በዛ ነው እኔ የፈለገ ቀጠሮ ሌላ ቦታ ቢሄድ በዛ ቀን ግን መንፈሱ ታሰረልኝ ሙሽራውን ተነገራት አውቆ ነው አለች አይደለም ይሄው ብሎ ቪዲዮ ቀርጾ ሁሉ አሳያት የነበረው ነገር ተበለሻሸ ነገሩ ማለት ነውና ለኔ ድነት ለሷ ግን እንደከሳለሁ ብላ ሁሉ ነበር በኋላ ነው ቪዲዮን ስታይ ተረጋጋችሁ እና ይሄ ነው እንግዲህ መነሻው መምህር ተስፋዬ የሆነ ብዙ ሰዎች አሁን መምህር ተስፋዬ ሲባል መምህር ግርማ ነው እንትን የሚሉት የሚያስታውሱት አዎ የሁለታችሁ ግንኙነት ወይም ደግሞ ገጠመኝ ይሄ ነው ማለት ይሄ ነው በቃ እኔ መጀመሪያ ማላቃቸውም ነበር በመጥፎ ባቃቸው ኖሮ እዛ ቦታ ላይ መገኘት ይናልፈልገውም ነበር መጀመሪያ በመጥፎ ይልክ ጋሪ ሚጎትታ ያያ ወይ ፈረስ ተቃለ ዝም ብሎ ፊት ለፊት እንዲህ ሚካኤል ያ ነገር ያለው እንደዛ አይነት ነገር ልሰ የካሚካኤል ያገለግልኩ ሚካኤል ጠበል እንደሚያጠምቀው አላቅም ነበር ትረፍ ሲለይ ነው ባይዘው አይ አብሶ ባቅ ኖሮ ከሰንበት ትምህርት ቤት ልጆች ጋር ተባበር ነበር አብሬ ምከት ቤዛን ጊዜ የሾላ ልጆች ነው የሰንበት ቤት ልጆች መምህርን ከጸበሉ ለማባረር በጣም ብዙ ችግር ፈጥረው ነበር እኔ አላቀም ያንን እንዲያውም ምን ብለው አላሉ ወንድሞቼ ሲነግሩኝ አንተ ነህ ከሰንበት ተማሪዎች ጋር ሆነ አብረህ ያባረርከኝ ብለው ጠይቀው ተነፈሰም እሱ ባካ ያቀህ ማለት መንፈስ ራስ ሲነግሩ የሰሙ ሰዎች አዎ እኔ አላቀም አዘው ምድር ላይ ምን እንደምደፈልፍ ባለ አዎ እሱ ልክ ነህ አንዳንድ ሰዎች ሲያወሩ ያቀሉ 50 ግማሽ አርጓቸው ሲያወሩ መቆጣጠር አይችልም እንጂ ራስ ፈልብ እንደሚባለው አዎ ግን እኔ አላቀም ሲነግሩኝ ነው ማቀው እንደዚህ ብለህ ነበር እንደዚህ እንደዚህ ማማ ይሉኛል መቤታችን ሰድብ እንደነበረ ራስ አላቀም እኔ በጣም በቃ በጣም ያለቀስኩት እየወደድኳት ለምንድን ነው መሰድባት ለዚህ ነው ማፍቀር የሚለውን ስም ራሱ እንዲሰርጽብኝ ምክንያት የሆነው ባለቤት የደጋግመ ይሄንን ስትጠራው ይሄንን ስም ስትጠራው ለልጄን ትንሽ ወይ መጫሽ ልጃለች ዘቢብ አሁን የመጀመሪያ ልጅ ማለት ነው ትንሽ እማ ፍቅር ስትላት ጊዜ አረህ ማለት ነው ቤቴን የሚገባው ይሄ ማፍቀር አልኩኝ ማፍቀር ከዛ በኋላ አሁን እንትን ተስተካከለ ከዛ በኋላ አሁን የሰእሉ ያገልግሎቱ እይ መንፈሳዊ ህይወት እንዴት ሆነ ከዛ በኋላ አንደኛ ከዛ በኋላ እንደገና ተምርት ተማርኩ ቴዎሎጂ ማለት ነው ተምሬ የነበርኩት እንትምርት እንደገና ሄጄ ተመረኩት ተማራሪኝ እሳቸው ራሳቸው ምን ላደረግላቸው ተምርት ተማራሪኝ ትክክ አንድ አየ ትልቅ ነገር ነው ሁለተኛ ነገር ደግሞ ስጋው ደግሞ አቋርጬ ነበር ያገባሁት በቁርባን በተክሊል ነው አቋርጬ ነበር ቀጠልኩት ትክክለኛ ፈውስ መሆኑን ምልክቱ ያ ነው ሁለተኛ ሶስተኛ ስዕሉ ደግሞ ስስላት በእንባ መሳል ጀመርኩ ማለት ያው ከንቱ ዳሴ ላይሆን እንጂ አዎ ማለት በቃ ሳላስበው ለምንድን ነው መሳልብሽ ግን ለምንድን ነው እንዴት ሊሆን ቻለ እላለሁ ግን አይ መንፈሱ ነበር አላካ ብዬ ደስ ብሎ ደግሞ ስላለው ከዛ እቆጥባለሁ ደግሞ ቶሎ እንዳልጨርሳት መጀመሪያ ሰማያዊውን ከቀባው በኋላ ጌጡንም ስላው በሚቀጥለው ሳምንት እላለሁ ብዙ ጊዜ ከሷ ጋር ለመቆየት ስለምፈል ከሰጣኋቸው በኋላ ሌላ ስዕል አልስልማ ካሬ ሜትሩ ሳይነግርህ ስዕል አትስልም ዝም ብለህ ስለምታስቀምጠው በዚህ ካሬ ሜትር ማንንም አይወስድልህም ቦታው የሚፈልገው የደብሩ ግርግዳው ለሚተፈልገው ቦታ ተነግሩ ካል ተሰጠ ዝም ብለህ ስለ አታስቀምጥምና እቺ ስልክ ይልሽ በኋላ ቃል ስልም ማለት ነው አንዳንድ ቀን እንደውም ረንደው አንድ አባት በደውሉ የሆኑ አባቶች ደውሎ ሳልባሉኝ ይላሉ ያኔ እሷን ለመሳል ስለምፈልግና በጣም ተደወልኩኝ መጽሐፍ ቅዱስ ሳነብ ጥቅስ አይያዝልኝም ነበር ቆሜ መድረክ ላይ ሳስተምር የመጽሐፍ ቅዱስ ጥቅስ አይደለም ርዕሱ አይደለም ምንናገረው ነገር ይጠፋብኛል 40 ደቂቃ እና 1 ሰዓት ማስተማር የሚገባኝ የነበርኩኝ ሰውዬ 20 ደቂቃ ልክ እንዳስተማርኩኝ ከ20 ደቂቃ 15 ከ20 ደቂቃ ድረስ ወዲያውኑ ይሄ ስልስ ስትበላ ቃር የሚመጣው ነገር አለ ያስቸንቀኛል ሽንቴ ይመጣል ሆዴ ይነፋል ያ ነበር መጀመሪያ የነበረው አሁን የለም ይሄ ነገር እና አልጠግብም 1 ሰዓት ከምናምን ነው ቆሜ ማስተምረው የመጨረሻ ትልቁ የካሚካል ኮርስ ክረምት ላይ
ቀበል በጣም እርግጠኛ ሆኜ ያስተመርኩት ኮርስ ነው። በቃ በየደብሩ ኮየርኩኝ አስተምራለሁ፣ በየማህበሩ ኮየርኩኝ አስተምራለሁ። ግን እርግጠኛ ሆንኩት በራሴው ደብር ላይ ቆሜ ኮርስ ያስተማርኩበት ጊዜ ነው ክረምት ላይ ትክክል በቃ እርግጠኛ ሆንኩበትና በመሃል ግን ስዕልም ደሞ ሰዎች ያው የጅ ስዕል አቅም የሌላቸው ሰዎች በባነር ፕሪንት አምጣልን ይሉኛልና አምጣልን ሲሉኝ ስዕል ተሸክሜ ነው የሚሄደው እና አረገደልከን ይለኛል። እቴ በስማ እንግዲህ ለመንፈስ አዲስ አይደለሁ አላቅም ነበር መንፈስ አራባ ደውይ አረ እንደዚህ ያለው ውስጥ ያለው ነው ጫንቆት ምን ተሸክመህ ነው ስዕል ተሸክሜ ጫንቆት ነው ማታ ስትገባ ቀጥቅጠው ስገድ አርጋኑን ጸልይ ይሉኛል። የመቤታችን ፍቅር አሳድሮብኝ ባልነገራችን ላይ መላከ መንክራት ናቸው መምርግማ አርጋኑን ጸልይ ባይሉ ይኖረው ፍቅሩ አያድርብኝም ነበር ይበለጠ። ከዛ ለካ ስዕልም ሲሸከም ይቃጠላል እንዲያልኩኝና ሰዎቹ ቤት ለማድረስ ሀያት ምናምን እንትን ይሄ ምሮ ስሙ ወደዚህ ሜክሲኮ መስመር ወደ ክርስቶስ ወደ ገብረ ክርስቶስ ወደዚህ ወደ ኮተቤ ምናምን እግሬ ቅጥን እስኪል ድረስ አውቄ በእግሬ ይሄድኩኝ ተቃጥሬ የታባክ እያልኩት ስዕል ሲሸከም የሚወጣለ እንደገና በየመንገድ ቡዳ የገባ መንፈስ ምናምን ጥርግ ብሎ ከወጣ በኋላ ልክ 2006 ዓ.ም ላይ ኒውትራል ቀነጻ ሆንኩ። ከዛ ወደ ሰዎች ደግሞ ዞርኩኝ። እኔ የተጎዳሁበት ሰው እንዳይጎዳ ምን ላድርግ ብዬ መጽሐፍ ሳነብ መጽሐፋቸውም የዛን ጊዜ የሳቸው መጽሐፍ ወጣ ሳነብ እኔ ድሮ መጽሐፍ ቅዱስን አውቀዋለሁ አይደለ? መጽሐፍ ቅዱስን አውቀዋለሁ፣ ታሪክ አውቃለሁ፣ ግን መንፈስን አላውቀውም ነበር። አሁን ግን መጽሐፍ ቅዱስን እንደገና እንደ አዲስ ማንበብ ጀመርኩ። ለምን? መንፈስ ማህፀን ውስጥ ከእናት ወደ ልጅ ይሄዳል እንዴ? እርኩስ መንፈስ? አዎ። እንዴት እርኩስ መንፈስ እንዴት ሰውን ከአይን ላይ ተነስቶ ያጠቃል? ይህ ነገር እንዴት ነው? ህልበ ሌሊት ምንድን ነው? የሚገርምህ ቅዳሜ ማታ ገሌን ታጥቤ እሁድ ጠዋት ለማስቀደስ ስሞክር ሁልጊዜ ዝንየት ይመታኛል። ምንድን ነው ይሄ ነገር? ንስሐ አባቴ ነጂ አባቴ ምንድን ነው ስላቸው ልጄ እንትን ነው ጸላኤ ሰናይ ነው እንዲ አንዳንድ ጊዜ በቃ እለፈው ሁልጊዜ ቅዳሜ ማታ ስላቸው ነው አይደል እንዲ ምን ይሆን ይላሉ። ብልማ አልተረዱትም እነሱ ራሳቸው ግልጽ አልሆነላቸው። ለምን ሐሙስ ለምን ሮብ ማታ አይመጣም? ለምን ቅዳሜ ማታ ወይም አርብ ማታ ይመጣል? ቅዳሜ ለማስቀደስ አርብ ማታ ይመጣብኛል ዝንየት። ከስንት አንድ በወር አንድ ጊዜ ነው ማስቀደሰው እንደናፈቀኝ ቅዳሴ እወዳለሁ በጣም ቅዳሴ በጣም ነው እንትን የምለው ስዕላትን እያየሁ ተመስጬ ስለማስቀደስ ምናልባት ይቃጠል ይሆናል ይፈራል እንግዲህ መንፈሱ ያንን አይፈልገውም እንዳልገባ ነው እንደዚህ የሚያደርገኝ ሰውነቴ ከሳ። ምክንያቱም ዝንየት አንድ ወንድ ልጅ ከሰውነቱ ያ ፈሳሽ ወጣ ማለት ለአራት ቀን ያክል ቁርስ ምሳ እራት ቁርስ ምሳ እራት ቁርስ ምሳ እራት የበላው ነው በአንድ ጊዜ የሚፈሰው። ዝንየት እኮ ሲባል ዝም ብሎ ዝንየት አጥበ የምትተወው ነገር አይደለም። ጉልበት የወንድ ልጅ ጉልበቱ ነው የሚወጣው። መስገድ አቃተኝ ጉልበቴ አይኔ ማየት አቃተው ጉልበቴ ወገቤ መቋቋም አቃተኝ እና ግን የሚመስለኝ የነበረው ጨጓራ ቤተኛ ሆኜ ወየው ነገር ለካ ዝንየቱ ራሱ ዶክተር ጋር ሲሄድ ዝንየቱ ማስተርቤሽን ችግር አለብህ እንዳለኝ ኧረ የለብኝም የግል ወሲብ ማለት ነው የለብኝም አልኩት። ምናልባት እሱ ካለብህ ዘርህ በጣም ሲፈስ ጉልበት ያንሳል ወንድ ልጅ ብዙ ጊዜ ከሲታ ከሆነ ይሄ ችግር ያለበት ነው ማለት ነው ሲል ጊዜ አይ ወንድሜ እንደዚህ ነገር እንኳን የለብኝም ግን ዝንየት የሚባል ነገር ህልመ ሌሊት ይመታኛል ስለ ጊዜ ቀን የወሲብ ፊልም ታያለህ እንዳለኝ አላይም አልኩት። ቀን አላይም እንደዚህ ነገር የለብኝም ግን ምናልባት ምናልባት እንግዲህ በመንገድ ሲሄድ ይሆናል አይደል እንደ ጎረምሳ እንደ ጓደኛ እንደ ወንድም እንደ ወጣት ይሆን የምታየው ነገር ይኖራል አለባበስ ምናምን ያ ነገር ምክንያት ይሆናል ወይ ስለ ጊዜ ብቻ ለማንኛውም ዘርህ በብዛት የሚፈስ ከሆነ እሱ ነው ጉልበት ያነሳው አለኝ። ይሄን ይዣለሁ ልክ ጸበሉ ላይ ስመጣ ደግሞ ስፈውስ ዶክተሩ ያለኝ ትዝ ይለኛል። ከዛ አይነ ጥላ ምንድን ነው ብዬ መጻፍ ጀመርኩ። ስጽፍ በጣም ብዙ ነገር አገኘሁ። በህልም መታ የምትገናኛለች ትዳር ለምንድን ነው ከያዙ በኋላ የሚፈቱት ቶሎ ለምንድን ነው የሚለያዩት ትዳር ላይ ባልና ሚስት የሚጣሉበት የሚደባደቡበት ምክንያት እኔ ላይ የነበረችው አይነ ጥላ ባለቤቴን ከኋላ መጣ አይነ አውጣ ትላት ነበር። እኔ መጀመሪያ ያገባሁት ባሌ ነው ትላታለች። የኔ ባለቤት ደግሞ የዋ የአማራ ሳይንት ልጅ ነች እና የካህናት እንትናት እንዴት ነው አላል በአገልጋዮች ተከቡ ያደጉ ቤተሰቦች እንደዛ ናት። እና ለመንፈሳዊ ነገር አዲስ አይደለችም። አንቺ ነሽ ያገባሽኝ አውቃታለች አይነ ጥላም አንቺ ነሽ ደግሞ ባለቤቴን ያገባሽው እኔ በህጋዊ ሽማግሌ ተልኮልኝ ያገባሁት አንቺ ምን አድርገሽ ነው ያገባሽው ትላታለች። ድምጤ ተቀይሮ ነው የምታወራው አይነ ጥላ በአንተ ላይ እኔ ላይ ሆና እኮ ነው የምታወራው መንፈሷ እኔ ከልጅነት ጀምሮ ነው ያገባሁት ትላታለች። የመንፈስ ጋብቻ አይተናናቅም እኔ ህጋዊ ሚስቱ ነኝ በስላሴ ስም አርፈሽ ተቀመጭ ስትል ጊዜ ሪ ትላለች። እግሯን ሁሉ በከስክስ ጫማ እንደዚህ መታታለች ድንገት። ይህ እንግዲህ እኔ ታላቅ ነው መታኝ። ጸበል ቦታ ነው እቤት ፎቶን የተጋባንበትን ተኪል አላር የተጋባ ነው እሱ ተፈጠፍጠዋለች። እና እንዲህ አይነት እልህ አለባት እዚህ ውስጥ የነበረችው እና ያው ከአባት ምናምን የመጣሁት ከቤተሰብ የመጣሁት ትላለች። እንደገና ደግሞ ከሴቶች መስተፋቅር መንፈስ ይመጣል። ድሪም ወከርስ የሚባል ነገር ነበረ። እንቅልፍ ልብ የሚጓዙ ሰዎች አሉ በር ከፍተው የሚወጡ እንደዚህ አይነትም ችግር ነበረብኝ። በር ከፍቼ ወጣ ነበር
ሄጄ ሰፈሬ ለሞቴል ነው ካሳንቺስ ናይት ክለብ ውስጥ ለምገኝ አገልግሎት ነኝ ቀንኮ ቤት ክርስቲያን ዩኒፎርም ለብሼ አገልግያለሁ ማታ ይዞኝ ወጣና በዛ በሌሊት 7 ሰዓት ላይ ናይት ክለብ ይዞኝ ሄዶ ቁጭ ብዬ ቢራ ታዞ ምናምን እዚህ ጋር አንድ ሴተኛ ዳሪ እዚህ ጋር አንድ ሴተኛ ዳሪ ተቀምጣ ባንናለሁ እንድደነግጥ ነው የሚፈልገው ግን ለምንድን ነው ዝሙት ከፈጸምኩ በኋላ ያላባነነኝ ብዬ ደግሞ ተመረመርኩ ከወሰደኛ ይቀር ለምንድን ነው ዝሙት ያልፈጸምኩት ስል አንድ ቀን በሶባይ ጠይቃሉኝ መምህር ጠየቀው ከዛ በሶባይ ሲጠይቅ ኪስ ውስጥ ይዘህ የምትዞረው ሰኔ ጎለጎታ የሚለው መጽሐፍ እሱን ያስጨነቀኝ ኪስ ውስጥ ቱታይ ውስጥም አለ ኖርማል ልብስ ውስጥ ሰኔ ጎለጎታ ከህፃን ልጅ ከሰባት ዓመት ጊዜ ጀምሮ ተለይቶኛ ያውቅ እናቴ ትልቁ እንትኑ አይሄ ነው ኳሊቲዋ በቃ ሰኔ ጎለጎታ ተለይቶኛ ያውቅ እና እሷ ነች የምታስጠለኝ እንጂ ይወስጄ በድንገት እንትኔ በተክል ማግባት ላረክስብ ነበረ በዝሙት ላረክስ ነበረ ግን አልቻልኩም የምትለው አይመጥሏል ላበላሽ ግብረ ሰዶም ላስደፍር ነበረ ትለኛለች በመንገድ ላይ ፖሊሶች እንዲደበድቡ ላረግ ነበር ግን ጋርዳህ ነው ቀኝ አልቻልም የሚለው ይወስደኛል መውሰድ መሄድ እንዲታወቅ ነው የመንፈሱ ኃይል እንዲታይ ነው የሄድኩት እንጂ ከለላው ነበረ ደግሞ ሊቀመላኩም አይተወኝም ይገርማል የተወለድኩትም ቤተክርስቲያን የካሚካኤል ሳይሆን ክፍለ ሀገር ነው የተወለድኩት የሚካኤል አጥር ስር ነው እናቴ የምትመጣውባት እዛው ቤተክርስቲያን አጥር ስር ነው የተወለድኩት የመጣሁትም ሚካኤል ነው ማገለግለው የሚጠብቀኝ እሱ ነው በጣም የምወደው ሩፋኤልም ቢሆንም ግን መጥቼ ማገለግለው ደግሞ ሚካኤል ነው እና ምንድነው ዞሮ ዞሮ መንፈሱ በእንቅልፍ ልብ ይዞኝ የሚሄድ ነበር ይሄ መንፈስ ተያዘ ሌላው የመጨረሻው መተት የሚባል ነገር ነው ላገባ 15 ቀን ሲቀረኝ ሰርግ ላይ ምግብ እንዲበላሽና ሰው የታደመው ሰው እንዲታመም ተብሎ የተደረገ መተት ነበር ይሄን ያናቀም በሰርጉ ቀንም አናቀም ምንም አናቀም ስፈወስ ነው የሰማሁት ይሄንም ራሱ ቤተሰብም አያቀም የሰፈር ሰውም አያቀም አንተ ደግሞ ማን ነህ ሲባል መተት ነኝ ከየት ገባ ለሰርጉ ማበላሽ ተብዬ ተላኩኝ ከየት ከጎረቤት ሴትዮዋ ጎረቤት መስላ እንደዚህ መተት ሶፋው ስር የጠንቋይ ቤት ከሰላምታ ወሽቃለች እንደዚህ ሶፋው ስር እና አጋጣሚ ሆኖ ግን ከሸፈብኝ አለ የዛሬ ሁለት ዓመት ከሸፈብኝ እንዴት ልክ ሰርጉ ሊደገስ 15 ቀን ሲቀረው እናቱ የዚህ ልጅ እናት ቅባ ቅዱስ ከኢየሩሳሌም ተልኮላት ነበርና ከአንዱ ቃ ወደ አንዱ ቃ ስታገላብጥ ሶፋው ላይ ተጣጣባል ያ እኔን አስደንግጦ ከቤት አስወጣኝ ይሄ እንግዲህ አጋጣሚ አትለው መንፈስ ቅዱስ ስራ ነው አይደል ግን እናቴ እና ታቀም እው እኔ ቅባ ቅዱስ ማገላብጤንም አላስታውስም ማለት ማዘር የዛን ጊዜ በሁኔታዎች እግዚአብሔር ያተርፋል እግዚአብሔር ባወቀ ምን ነው ለዚህ ነው ከዛ ያለ የጸደው መጣው ከዛ የራሴን የማስተማር ስራዬን ቀጠልኩኝ እኔ እንደተጎዳሁት ሰው እንዲጎዳ አልፈልግም እኔ የገባኝ ሰው እንዲገባው ፈልጋለሁ ብዬ ያኛውን ስለ ታሪክ ስለ ቴዎሎጂ ውስጥ ስለሚሰጠው ለምሳሌ መምህር ዘበነ በሚለው የሚታወቀው መናፍቃን በመርታታል መምህር ምረታ በሚለው የሚታወቀው ቤተክርስቲያን እንድትወዳት አገርን እንድትወድ የቁርጥ ቀን ልጅ እንድትሆን ተዋህዶ ላይ ጠንካራ የሆነ ንቁ ደውል ነው የሚያደርገው ኳሊቲው እሱ ነው በቃ ልክ እኔ ደግሞ የመናፍስትን ስራ ከመጽሐፍ ቅዱስ አንጻር ማጋለጥ ነው በቃ መፈልገው ብዬ ተነሳው የኔ መለያ ይሄ እንዲህ ነው መፈልገው ብዬ ተነሳው ግን መነሻዬ ምንድነው ገድል ስንክሳር ድርሳን መጽሐፍ ቅዱስ አዋልድ መጽሐፍትና መጽሐፍ ቅዱስ ከዚህ ውጪ ካስተማርኩኝ እኔ መናፍቅ ነኝ ብዬ አሰብኩ ለራሴ ከዛ ገድላት ውስጥ እየገባሁኝ ምንድነው የተደረገው ብዬ ሳይ ለካ ሁሉ ነገር ፍንትው ብሎ ተቀምጧል ያለው ነገር ለሊት መጥቶ የሚገናኝ መንፈስ አለ አይነ ጥላ ቡዳ ይባላል ከአይን የሚነሳ መንፈስ አለ ገድሉን ታምራቱን ስንክሳሩን ስታነበው ወደ ጅብነት የሚቀየር ወደ ተኩላነት የሚቀየር መንፈስ ሁሉ አለ ግን ተቀይረው ደግሞ እግዚአብሔር አይተዋቸውም ስጋቸውን እንትን ነፍሳቸውን ይፈውሱና ስጋቸው እንደነ ክርስቶፎሮስ ማለት ነው ገጸ ከልብ ሆኖ ግን የተጠመቀው አለ የመርቆሪዮስ ጓደኛ የነበረው ከዋለው ገጸ ከልብ የነበረው እነዚህ ሳሳደምት ሰው ብቻ አልነበረም ለካ የሚፈውሱ ሰይጣን ስጋን ሲቀይረው እግዚአብሔር ግን ልብን ነው የሚያየው ለካ ልብ የሰው ልብ ነው ለካ ልባችሁን አደራ የሚለው መጽሐፍ ቅዱስ ስለዚህ ነው ዲብዬ ከማቀው ጥቅ ስጋ በጣም ኢንስፓይሮም ተነሳሳው በቃ እንደናው ከረነጾር ማለት እኮ አዎ ናው ከረነጾር ወደ 7 ዓመት ሳርግጧል በሬ ሆኖ አዎ በቃ ወደ እንስሳ ተቀይሩ ከዛ ግን መሰከረ አይደል እግዚአብሔር ኃያል ነው የዳንኤልን አምላክ ማንንም እንዳይነካ ብሎ አልኩ ስለዚህ ምንድነው ይሄንን ነገር እንዳውቅ ምክንያት ይሆነኝ አሁን እንዲህ ያለ ነገር አሁን ይሄ አለው ትውልድ አሁን እንዲህ አይስተረው የሆነ ፊልም የሆነ ፊክሽን ልቦለድ ይመስላል ግን አሁን መጽሐፍ ቅዱስ ላይ እንግዲህ የናው ከረነጾር አለ የበላዓም አህያ ደሶ ተናግራለች እንዲህ ስትለው መጽሐፍ ቅዱስ ላይ የለም ይላል አሁን የኛን ገርል የኛን ስንክሳር አሁን ገብረ መንፈስ ቅዱስ በዚህ 60 ነብር በዚህ 60 አንበሳ አባ ሳሙኤል ዘዋልድባ ፈረስ አርገውት አንበሳውን ስትላቸው ገብረ መንፈስ ቅዱስ ቁራ ከዚህ እንዲህ ስትላቸው ተረተረት ይመርሽ ይሄ ተረተረት ነው አንተ አሁን ያልከውን ነገር እንኳን አንተ የተረዳሁን ያክል እንኳን
ተወያይ ተሰብስበን ብለን ተወያይተን እንኳን ወደ እውነት ለመدرس ምን ይችላል በትጂ ላይ አይደለም ያለነው ከባድ ነው። ነብዩ ኤልሳ ምንድነው ያደረገው? ቤት ምኩራብ ቤተ ክርስቲያን ሊሰሩ ፈልገው እግዚአብሔር ቤት ሊሰሩ ፈልገው ዛፍ ሲቆርጡ ምን ሲሉ አንዱ ምሳሩ ወደቀበት ነው የሚለው። ምሳሩ ውሃ ውስጥ ወደቀበት። ወየው ከሰው ተውሽኝ የመጣሁት ምሳሩ ወደቀብኝ አለ ይላል። ከዛ ለምን ታለቅሳለህ? ሄድና እንጨት ቆርጣ አምጣ አለው። እንጨቱን ሲወረውረው እንጨቱ ሰምጦ ብረቱ ተንሳፈፈ። በሰው ሰውኛ በሳይንስ ግራቪቲ 9.8 አይሆንም ይሄ። በመንፈስ ቅዱስ ግን ይሆናል አይደል? ስለዚህ አይሆንም ብለን ምን አስባቸው ነገሮች ሊሚቴሽን ይሄ ገደብ የለውም። እግዚአብሔር በቃ ሲሰጥ ለክቶ አይሰፍቷል ሰፍሮ አይሰጥም ዝም ብሎ ነው የሚሰጠው። እና የማይሆን ነገር ሆነ ሲባል ለምሳሌ ድንግል ማርያም ድንግል አትጸንስም ድንግል በድንግል አትጸንሳ አምላክን ወልዳለች። ይሄ የነብዩ ኤልሳ ትልቁ ምሳሌ እንጨቱ ሰምጦ ብረቱ መንሳፈፉ የማይሆን ነገር የሚሆነው በተአምራት ነው። እግዚአብሔር ክርስቶስ የተወለደው በተአምራት ነው። እዚህ ጋር ስትመጣ ደግሞ ለፈውስ ደግሞ ስብከት ያስፈልጋል ትምህርት ያስፈልጋል ከዛ ተአምራት ያስፈልጋል። ግን ደግሞ ተአምራት ብቻ ሆኖ ደግሞ መኖር አያስፈልግም መንቃት ደግሞ ያስፈልጋል አይደል? ግን እስቲ መጽሐፍ ቅዱስ ነው ማርቆስ ወንጌል ነው እንዳለ ተአምራት ነው አይደል? ከመጀመሪያ እስከ መጨረሻ ስታየው ተአምራት ይበዛበታል። የማርቆስ ወንጌል ጥናት ስታጠነው ገድላትን ያቸው እስቲ አሁን ዜና ማርቆስን ዝም ብለህ ገድልን ስታነበው እንዳለ ተአምራት ነው። ከየት እንውጣታል? ከአባቶቻችን እንውጣ? ያን ዘመን በስክሪፕቶ በወረቀት በብራና በብዕር ተጽፎ ተከተበልና አሁን ዜና ማርቆስ እንዲያርገው እንዲያርገው ተአምር ሰሩ በረከታቸው ይደርብን አለ። በዘመናችን ሲከሰትስ አንተ ባለህበት ዘመን ሲሆንስ አትቀበለው ማለት ነው? የተጣፈ ነገር ብቻ ምን ንቀበል ትሉዶች ነን? አባታችን አባ በጸሎተ ሚካኤል በዘመናቸው በጣም መከራ ይደረሰባቸው ናቸው። ቀሳውስቱ መነኮሳቱ ከንጉሱ ጋር አብረው አባ በጸሎተ ሚካኤልን አሳስሯቸው ሁለት ዓመት እሳቸው ግን እስር ቤት ገብተው ምን አርገው ነበር? እስረኞችን አስተምረው ፈውሰው ምን ብለው ለብቃት አድርሰዋቸው ነበር ይላል። በሄዱበት ነው የሚባርኩት። እና በዘመናቸው አባቶች ባሉበት ዘመን እንደ እንትን ይጣላሉ እንደ ቆሻሻ እንደ ምናምን ይጣላሉ ይናቃሉ። ካለፉ በኋላ ግን ሲጻፍ ያኛው ማያቆው ትውልድ ደግሞ ሲያየው በረከታቸውን ይቀበላልና በዘመናችንም ብንቀበል የበለጠ ተጠቃሚ እንሆናለን ብዬ ነው ማስበው ነው። በጣም ደስ ይላል። አሁን ከዚያ በኋላ አሁን ያ ምዕራፍ ተዘጋና መቼ ተዘጋና አዲስ ተስፋዬ አሁን ለብዙዎች ከራስህ እየተነሳ ያስተማርክ ነው በገጠመኝ ያስተማርክ ነውና ከመቼ በኋላ ሆነ አሁን ይሄ መቼ ተዘጋ? 2006 ላይ በቃ ጨረስኩ መንፈስ የሚባል ነገር አጠናቀቅኩ። ከዛ አሁን 2000 አሁን መጨረሻ ላይ ደግሞ ማገልገል ከጀመርኩ በኋላ ማለት በትክክል ወንጌል ማስተማር በነገራችን ላይ በሚዲያ ነው በብዛት ማስተምረው። ለምን እኛ ምን አስተምረው ትምህርት በብዛት አይፈልጉትም እንዴት ነው? ከዛ ከመምህር ከተሰጠው ስም አንጻር ይሄ ስለ መንፈስ በመናስተምርበት ሰዓት ኢቭን መድረክ ተሰጥቶ ይሳስተምር ቀስ ብሎ መተው ማይክሮፎን ይዘጋው ስለነሳ አስተምራቸው ይሄ ስለ መንፈስ ለምን ታስተምራለህ? ይሄን አባት ንሳ እንዳይገበይ ከለከለው መንፈስ ቆይ ያጋለጥኩት ነው ስላቸው ይሁንሽ ብሎ ቁጭ ይላሉ አባቶች። አንዳንዴ ይዋሃናሉ፣ አንዳንዱ ደግሞ በጣም ከባድ ነው። ያው ሙሉን ዝርግፍ አድርጌ ማውጣት ስለማይጠበቅብኝ ነው። ለቤተክርስቲያን ልሆንና ምቆረቆርም ሰው ስለሆንኩኝ ያን ያክል እንደዚህ ዝርግፍ አድርጌ አላውጣውም። ግን ፈተና አለ። ፈተናው ምንድነው? እኔ ማስተምረው በፊት ያዕቆብ እንዲያረጋ አብርሃም እንዲያረጋ ቅዱስ ጳውሎስ ይሄ እንደዚህ እንደዚህ ብሎ አስተማረ ብለህ የምታስተምረው ትምህርት ብዙ ሰባኪዎች ያስተምሩታል። በእነሱ ንስሐ ይግቡና ይለወጡ እስቲ። የተለወጠ ካለ ሳየው አልተለወጠም አንልም። ያልተለወጠውንና ግን በባዕድ አምልኮ ውስጥ ያሉትን ሰዎች ቤታቸው አጥቴ ይጨልያል። ሰዓት ጠብቀው ቡና የሚጠጡ ሰዎች አሉ። ሰዓት ጠብቀው ካልጠጡ ራሳቸውን የሚያማቸው ለሊት 11 ሰዓት ላይ ተነስተው ቡና ወቅጠው ጠጥተው ስራ ቢሮ የሚገቡ ሰዎች አሉ። የቢሮ ሰራተኞች በቤተሰቦቻቸው ያምጪሳ ምናምን ሌሎችም ባዕድ አምልኮች በጣም ብዙ ነገሮች አሉ። እና የዛ ቤተሰብ የሆኑ ሰዎች እኔ ማስተምረው ትምህርት ይገባቸዋል። እኔ ማስተምረው ትምህርት የማይገባቸው ማናቸው? በሰንበት ትምህርት ቤት ውስጥ ያደጉ፣ ምንም አይነት ባዕድ አምልኮ ቤት ውስጥ ያልተመለከበት ቤት ውስጥ የኖሩ፣ ምናልባት ያገልጋይ የካህን ምናምን ቤተሰብ ሆኖ መንፈሳዊነት የሚያውቁ ሰዎች አላለ። እነሱ እኛን አያውቁንም። ምክንያቱም ቤታቸው ምንም ሰይጣን እንደሆነ ስለማያውቁት አይረዱንም። ምና የሚረዱኝ ማናቸው? ቤታቸው በደንብ የሚከደም ሰይጣንን በደንብ ፊት ለፊት የሚያናግሩት ስልብ የሚሰልብ ከምጣድ ላይ እንጀራ የሚሰልብ ቤተሰብ ያላቸው ሰዎች አሉ። በቃ ደቃ አባቴ እንዲህ ሲያደርግ ያለው ሰንበት ተማሪ ሆኖ ልጁ እዚሁ እኛ ጋር ነው። ሰንበት ተማሪ ሆኖ ከሰንበት ትምህርት ቤት ወረብ ጥናት አጥንቶ የጥምቀት ወረብ አጥንቶ ወደ ቤቱ ሲመጣ እናቱ በዱላ የምትቀበለው ቡና እያፈላች እየካደመች እያጓራች የምትቀበለው ልጅ አለ። ያለቅሳል ሁልጊዜ። ምንድን ነው ይሄ ነገር? እማዬ እኮ ባዕድ አምልኮ ነው ስላት ጊዜ ድምጧ ተቀይሮ ታጓራብኛለች ይላል። ይደነግጣል። ከዛ በቃ ግራ ገብቶት ባለበት ሰዓት ላይ የኔን ትምህርት አገኘው። ግን አብረን ያገለገልነው
እኔ ታመሜ እዛ ሲጠመቅ ምናምን ሰምቷል ግን ምንም አልመሰለው ሳስተምር ግን ገባው ይሄ ነገር የእናቴ ችግር ነው አለ አረ ተስፋሽ ነገርኩ ነገር አላለኛል ምንድን ነው ስለው እናቴ ከመድጃ ላይ ሳታን ስታ ትበላለች ፍምሳት ምንም አያቃጥላትም ስለው አያቃጥላትም ማለት ማየት ከፈለክ ናሪ አለኝ ሄጂ አየው ከመድጃ ላይ ሳቱን ብድግ አልገው ሲበሉ ሲቆረሻሽሙት ጀበናውን እዚህ ላስቀምጠው ይለምኑታል በጣም የሚገርም ነገር ጀበና ወድቀው ቁጭ አሚረው እንዲ ብለ ባላንስ ተጠብቃል አይደል ስታስቀምጠው ይሄን እንደዚህ ነገር በጣም የሚገርም ብዙ ነገር አለና የሚረዱህ ማናቸው ችግሩ ያለበት ቤት ውስጥ ትዳር ውስጥ መጣ ቅዱስ ውስጥ የጦቢትን ታሪክ ታቋል አይደል አስማንዲዮስ የሚባል መንፈስ አለ አስሞቲዮስ ይሉታል ላቲኖች ይሄ በባልና በሚስት መካከል ሲተኙ በመካከላቸው ተኝቶ የሴት ጭላ ይተቀምጦ ባሎችን የሚገል መንፈስ ነው አሁን ባለንበት አይመጣላ ማለት ነው በድሮ በመጻፊያ ነው ደግሞ አዛዝኤል ማለት ነው በአዲስ ኪዳንም የእንትናቺ ሳምራይት ዋሴት ጌታ ዋስት ቀዳ ብቻዋን ቁጭ ብሎ ኩሽ ችግሯን ያፈረጠላት አሁን ስንተኛ ባልሽ ነው ያላት ስንተኛ ባልሽ ነው ያላት አስበው እንግዲህ እና ባልና ሚስት ወደዛ ባል ወደዚህ ጀርባ ለጀርባ ሆኖ የሚተኙበት ምክንያቱ ምንድነው በወሲብ የማይጣጣሙበት ምክንያት ምንድነው ልጆቻቸው ከተወለዱ በኋላ ጥርስ ለምን ያንቀጫቅጫሉ አልጋ ላይ ለምን ይሻናሉ ይሄ ምክንያቱ ለምን አብሮ አይጾሙም ለምን አይሰግዱም ለምን ደው የማይቆርቡት ከተጋቡ በኋላ መቆረብ ምንድነው ችግሩ ይሄ መፍትሄውን እያንዳንዱ ነገር የሚረዱኝ በአዳም ልኮ ቤተሰብ ውስጥ ያሉ ሰዎች ብቻ ናቸው እና ችግሩ አለብኝ ብሎ የሚያስቡ ሰዎች ብቻ ናቸው ፔሪድ ሲመጣብሽ ለምንድነው ራስሽ የሚያምሽ እህቴ እላታለሁ ለምንድነው ወገብሽ የሚቆረጥምሽ ሁልጊዜ ልትጠመቂ ልታስቀድሽ ስትሄጂ ያለ ወሩ ያለ ጊዜው ለምንድነው ፔሪድሽ የሚመጣው ማን ነው ይሄን የሚያረገው አለ ገድል ውስጥ ያባ ሊባኖስ ገድል ውስጥ አለ በጣም የሚገርም ብዙ ነገር አለና ይኬትም አላመጣነውም ከአባቶቻችን መጻሕፍት ያመጣነው ነው ፍልስፍናም አይደለም ከዛ አንጻር ነውና ይሄ ነው የሚገርም ነው በጣም አሁን መቼም የሰው ልጅ ተሰጠው ልዩ ነው ቅድም እንዳልከው የጠራሃቸው አሁን በቤተክርስቲያን አክቲቭ የሆኑ አገልጋዮች አሉ ነው የየራሳቸው ስጦታ አላቸው ወደዚህ ማርያም ወደ ቅዳሴው ወደ ስትሄድና ያንተን ደግሞ አሁን እኔ አገልግሎት አሁን በቅርቡ ነው ማየት እንደው በዚህ በቋንቋይንሽ ሚዲያ ላይ መምህር ተስፋዬ አበራን አቅርብልን ይሉኛልና እኔ እንግዲህ ያው መቼም መቤታችን ፊት ነው አላውቅም ማለት ማን ነው ተስፋዬ አበራ ብዬኔ ተስፋዬ የሚባሉ አገልጋዮች በርካታ አውቃለሁ ቀደም እንደነገርኩ መምህር ተስፋዬ ተሾመ መምህር ተስፋዬ ሞሲሳ መምህር ተስፋዬ መቆያ እንደዚህ ያሉ አውቃለሁና አላለኔ አላወቅኩትም እኔ አላወቅኩትም ይያልኩ መልስ እየሰጠው ነው ብዙ ጊዜ መልስ ስሰጣቸው ነበር ምክንያቱም አውደ ምረትም አልተገናኘንም በአካልም ተገናኝተን አናውቅም መደረሻ እንዲህ አይነት ጥያቄዎች እየገፉብኝ ሲመጣ እንደውም አንዷ ናት መሰለኝ ሊንኩን ምናምን ላከችልኝና በዚህ በዩቲዩብ አየሁት እና ገጠመኝ 100 ምናምን 200 ምናምን ይላልና አሁን ያንተ ምንድነው ማን ይናገር የነበረ ማን ያርዳ የቀበረ አይነት ነው ያንተ አገልግሎት ምክንያቱም ገጠመኝ ነው እኔ ራሴ በጣም የተጎዳሁበት ከዛ ደግሞ ሰዎች ለመርዳት በየቤታቸው ሲል ያጋጠመኝን በአጀንዳ ከትብ ያስቀምጣለሁ ይሄ ደግሞ ልክ እንደ ላቦራቶሪ ማለት ነው አሁን ሰው አንዳንድ ሰው አለ አሁን ከዚህ ወደ ታምፔላ የታምፔላ አገልግሎት የሚሰጡ ሰዎች አሉ ለምሳሌ ከዚህ ወደ አዋሳ ስትሄድ ሞጆ ላይ የተቆን ወደ ናዝሬት ይላል አጣጫ መጥቆም አዋሳ ይላል ያ ታምፔላ ግን አዋሳንም ማያቆም ናዝሬትንም ማያቆም ማሳየት ብቻ ነው ወደዚህ ነው ወደዚህ ይላል አንተ ግን አሁን ያሳየህ ያለው እንደ ታምፔላው አይደለም ያልየርክበትን ያላየኸውን አይደለም ያየኸውን እኔ የተገነዘብኩት ይሄን ነው አሁን እንግዲህ ነግረኛል ከብዙ በጥቂቱ ነግረኛል ማን ነው ተስፋዬ ማን ነው ስል እንዴት እንደመጣ ድሮም ቤተክርስቲያን ነበር ግን ቤተክርስቲያን በመኖራችን ከብዙ ነገር ነፃነን ማለት አይደለም እንደውም ጠላት ዲያብሎስ ሰይጣን እንደውም ውጭ ካሉት ይልቅ ውስጥ ላይ ያሉትን ማጋደል ማናከስ ማጣላት ማለያየት ትልቁ ይሄ ነው ሲፈልግ ደግሞ ራሱን ሰውየውን ማጥፋት መግደል ይፈልጋል ምክንያቱም ትክክለኛው የስንዴ ጎተራ ቤተክርስቲያን ነች ኦርቶዶክስ ተዋህዶ ነች ሌላው የራሱ ነው አንድ ሰው አንተ አሁን 10 ሺህ ብር ባንክ ቢኖርህ በቃ አንተ ነው ሌላ ብር አምጥተህ ወጥተህ ወርደህ መጨመር ነው የምትፈልገው ለምን ያኛው ያንተ ነው በፈለግበት ሰዓት ማውጣት መጠቀም ይችላል በውጭ ያሉ ሰዎች የራሱ ናቸው በፈለግበት ሰዓት እንደፈለገ ማድረግ ይችላል የሱ ያልሆኑ ሰዎች ግን እዚህ ጋር ነው እዚህ ጋር
በትክክለኛዋ በረት ያሉት እነዚህ ነው። ሌላው ጋር ሌላው ቤት ኩሽ የለም ሲጣሉ ሲናከሱ ማነኝ ሲላ ደሞ ተነስተ አንዱ እንደዚህ አባሱ እንደዚህ አገኘው እኛው ጋር በጣም ከባድ ችግር ይማሩ እንደዚህ ይላል። እና የሰይጣን አሰራር በተለይ ደሞ በእውነተኛ መንገድ ላይ ባለው ነገር ላይ ይብሳልና አንተ ቀድም እንደነገርኩህ እንግዲህ ገጠመኝ ታልክ ራስ ያየው ያለፍክበት ነው። ስለዚህ እኔ ያየቀጣ ነው ባጭሩ አው ማለት እኔ ያየቀጣ የግጥ ባይዘው ያቀርባለሁ ብያስብ ያልነበረ ማንድ ቀን ማልባት ለወደፊቱ ልጆቼ በመጻፍ ሊያሳትምት ይችላሉ አድርጊ ማልባት ልጆቼ አድገው ምናምን ነው ያሰብኩትና ዩቲዩብ የሚባለው ውስጥ በዚያ አጋጣሚ በጣም በቃ ዩቲዩብ እንድከፍት ሲያነሳሱኝ ነበሩ በጣም ብዙ ወንድሞች ነበሩና በእውነት በጣም ነው ማመሰግናቸው። ዴቭ የሚባል ልጅ አለ እንግሊዝ ውስጥ ለንደን ውስጥ የሚኖር ልጅ ነው ዩቲዩብ በተደጋጋሚ እንድከፍት ያዘኝ ነበር ነው ሱባኤ ገባሁበት እና ነጭ ባንዲራ ያው መቼም ከንቱ ዳሴ አይሆንብኝም ይሄን ስናገር እንደ ኃላፊነት ነው መነገር ነጭ ባንዲራ ቀይ መስቀል ያለበት ይዤ ተራራ ስወጣና እያልኩኝ እንደዚህ ነው እያልኩ በጣም ብዙ ሰው ነው ተራራ መውጣት ምንድን ነው ቢሳስፈታ ህልም በህልም ሳስፈታ ጾም መጸለይ መስገድ በተለይ ተራራ ከህዝብ ጋር ነው ሱባኤ ማለት ነው። እኔ ደግሞ ዩቲዩብ የሚታወቀው በሱባኤ ነው የግል ሱባኤ በቃ ቤት ውስጥ ሱባኤ ከያዛችሁ መፍትሄ ቤት ውስጥ ያለው መንፈስ ይያዛል ብዬ ነው የምናገረውና ኦኬ ፈቅዷል ማለት ነው እግዚአብሔር የሆነ ህዝብ አለ ማለት ነው የተወሰነች ምትድን ነፍሳለች እስቲ ቆይ ለጀምረው ብዬ ገባሁኝ። ከዛ ያ ስጽፈው የነበርኩትን ገጠመኝ ስለቀው ሰው ጥሩ ነው ቀጥልበት እስቲ ቆይ ያስተምራል ይሄ ነገር ብዬ አንዲት ልጅ ደግሞ እንደዚህ ነገር ገጥሟት ነበር ሲዩት እስቲ ይሄ ነገር ደግሞ እንደዚህ አለ መስተፋቅር ባሏን በመስተፋቅር አግብተው በኋላ ግን እግዚአብሔርን አወቀችው ምን ታርግች ልጅ ንስሐ መግባት ፈልገች በመስተፋቅር ያገባሁ ብላ ብትለው ይፈታታል እሱ አልገባውም ግን ዓለማዊ ሰው ነው ምን ታድርግች ልጅ ሄጄ ችግሯን ፈትቼም ብዬ ተነጋግረን ምን ማድረግ እንዳለባት ነግሪያት ችግሩ ተፈታ ጽፌዋለሁ ለህዝቡ ሳቀርብለት አሪፍ ነው መምህር ቀጥል እስቲ አሉ ስል 2 3 4 ስል ዛሬ 200 ምናምን ላይ ደረሰ። በየቤቱ በጣም ብዙ ችግር አለ አንዳንዶቹ ራሳቸው ታሪካቸውን ጨርሰውት እኔ ዝም የታሪካቸውን ማቀርብበት ጊዜ አለ አረጋግጬ አክስት አጎት ጎረቤት ጓደኛ ዘመድ የሥራ ባልደረባ ጠይቄ እውነት መሆኑን አረጋግጬ ይቆርባሉ ወይ ሳይቆርቡም ብዬ ሳላረጋግጥ ገጠመኝ አላቀርብም። በእኔ ዩቲዩብ ላይ ያልቆረበ ሰው ገጠመኝ ያቀርብኩበት ሰው የለም። በጣም ምናልባት ጥቂት አንድ ሁለት ወይ ሶስት እሱም አስቸኳይ እርዳታ የሚያስፈልጋቸው ሰዎች ከሆኑ ነው እንጂ ሲቆርቡ ካላየው ያ እንዲህ አይነት ታሪክ አሳልፉ ዲያብሎስን አሸንፉት ካልኩ በኋላ ታሪኩ ከወጣ በኋላ እዚህ ጋር ደግሞ እነሱ ድባቅ ቢመታቸውስ ቢያሸንፍብኝስ መልሶ። ስለዚህ ቆርበው ማረጋገጫ የበጉዬ ደግሞ ማተም መኖር አለበት የድንግል ማርያም ልጅ ምስክር መሆን አለበት በዛ ቦታ ላይ። ስለዚህ ቁርባን ሳይቆርቡና ንስሐ አባት ሳይዙ አላቀርብም ታሪካቸው። ሌላው የመንፈሱን ባህሪ ሳልነግራቸውና ሳላሰለጥናቸው በፍጹም ምንም አይነት ነገር እንዲቆርቡ አላደርግም። ስልጠና ሰጥቼ በየቤታቸው ክትትል አድርጌ ነው ማግባት የሚፈልጉት ስለ ተክሊል ጋብቻ በደንብ አስተምሬ መመልኮስ የሚፈልጉ መመነን የሚፈልጉ ቦታው ድረስ ይዣቸው ሄጄ ከገዳሙ እህቴ ነች ብዬ ወሰድኳት። ልጅ ነበረች እህቴ ነች በቃ መመንኮስ ፈልጋ ነው ቤተሰብ አያውቅም ተቀበሉኝ አልኩኝ። ልጅቷን ብላት በዚህ ብላት በፍጹም እመንናለሁ መነኩሳለሁ አለችኝ። ግን የ11ኛ ክፍል ተማሪ ነበረች። እንዲህ እንዲህ አይነቶችም ስራዎችም አሉ የመነኮሱ አመነኮስኩ ልጅ ሳይሆን ምክንያት ሆንኩኝ። ማን ጋር ሄደው እንደሚጠይቁት ግራ ይገባቸዋል። ግን ይሁንልሽ ምናልባት አንዳንድ ጠቋር የሚባል መንፈስ ባህሪው ያመነኩስና ከመርካቶ ልብሱን አስገዝቶ ምናምን አመንኩሶ መልሶ የከተማ ደሞ ዱርዬ ያደርጋል። በምንኩስና ልብስ ዘሙት እንድንፈጽም በምንኩስና ልብስ በምድራዊ መላክነት ላይ እንድናላገጥ የማድረግ ባህሪ ያለው ጠቋር አደገኛ ነው፣ ደፋር ነው። አገልጋዮች ላይ ካህን፣ ዲያቆን፣ ሰንበት ተማሪ ላይ አርፎ ማፋጀትና ማስተዳደር የሚወደው እሱ ነው። መጽሐፍ ቅዱስ ውስጥ ደግሞ አዛዝኤል ይባላል። እንዲህ እንዲህ ነው ለሴቶች ኩል መኳልን ሾተል ምንድን ነው ቅንድም መቀንደብንና አምባር ጌጥ ምናምን ማድረግም ምድር ይባሉ ሾሽላ መሞቅን አስተማረ። ለወንዶች ደግሞ ጦር መምዘዝን ጦር መሳሪያዎችን አስተማረ ይላል። እዚህ እኛ ጋር ስመጣ ነው በአዲስ ኪዳን ደግሞ ትልቁ አንደበት ነው ጦር ብዬ አስተምራታለሁ አይደለም። እሺ ብላ ምንኩስና ፍላጎቷን ትታ በሱባኤ ጠይቃ በህልም ስታገባ አይታ ልክ እመቤታችን ተአምር የእመቤታችን እናትና አባት በእርግብ መልካን ለራሳቸውን ያዩት ልክ እንደዛ በእርግብ መልክ ራሷን አይታ ጋብቻ ውስጥ የገባችም ሴት አለች። ይሄ ምንድን ነው የሚያሳየው? ቀርበህ ሰውን ካላናገርከው ምንም ጥቅም የለውም። ፎቶና ዘመድ በሩቁ ነው ይባላል በባህላል። ፎቶን በሩቁ ካላየው ጠጋ ስትለው ዲቴይል በጣም እንትን አለው ብለር ያደርጋል። እና ፎቶና ዘመድ በሩቁ ነው ይባላል። መንፈሳዊ ህይወት ግን በቅርበት ነው። ቀርበህ በነፍስ ወከፍ መቶ ሰው ብታድን ይሻላል። በጅምላ 40 ደቂቃ አውደ ምሕረት ላይ ቆመህ 1000 ሰው አስተምረህ ወደ ቤት ቻው ብለህ ከመሄድ በነፍስ ወከፍ 100 ሰው ወይም 50 ሰው አስተምረህ ለስጋው ደግሞ አውቅተህ እፎይ ብለህ ብትሰናበት ነው የሚሻለው። አይሻልም?
ትክክል። 10 ሺህ 40 ሺህ ብር አሰባስበን ነበር አንድ ጊዜ ነዲያን በትንሳኤ ለማብላትና እንሰብሰብ አልኳቸው። ከዛ ተሰበሰብና አንድ አንድ ሰው አንድ ነዲያን ብናበላ ይሻላል ወይስ ለአምስት እናቶች 10 ሺህ ብር እንስጣቸውና ህይወታቸውን ያደራጁ ወስን አልኳቸው። አየ አንድ ጊዜ አንድ ሳህን አንተ በዛ ቀን የትንሳኤ ቀን አንድ ሳህን ለኔ ለይት ብትሰጠውም ባትሰጠውም በልቶ ይውላል። አንድ ሳህን ለሱ ምንም ማለት ነው። ያንተን ሳህን ስላላገኘ አይሞትም አይሞትም። 10 ሺህ ብር ግን ለአንዲት እናት በጣም ትልቅ ነገር ነው። ስለዚህ ጠርቀም ያለ ለጥቂት ሰዎች ጥሩ የሆነ ህይወት አስተምራቸው ገነትን አብረ ብትወርስ ነው የሚሻለው። በብርዛት ትልቅ ኮንሰርት ሁሉ ጊዜ ጉባኤ ከመዘጋጀት በእናት ሰው ከፍ በዲቴል ያንዳንዱን ቀርበህ ከዛ በኋላ ነው ድነት የምታገኘው። ሲዞ ሲያንድ ኮድ ሲደጋገም እንደው ዛሬ 10 እናቶችን አንድ ነገር ላይ ካደረክ ለሚቀጥለው አመት እንደዛው በአንድ ሳህን እንጀራ ለአንድ ደቂቃ አድርገን ከመጥል 10 እናት በቃ በሚቀጥለው አመት 20 ይሆናሉ 20 ይሆናሉ 80 10 እናት ይያለ ልክ ነህ። የደህነቱን መስመር ወይም የአናሳ ገቢነቱን መንቀር ይቻላል ግንኛ በዚህ አንረዳው። 30 ዳቦ ከመላሳ አንድ ዳቦ መጉረስ ይላሉ አባቶች። ከዛን ጻሩና አሁን 40 ይወዳና ልጆች በየቤታቸው እናቶች ብቻቸው የሚኖሩ እናቶችና አህቶች ወንዶች ቤት ብዙ ጊዜ ይከብዳል። የጎዳና ልጆችን ያነሳሁኝ በወርቦር ከውጭ የሚልኳሉ በወርቦር ገንዘብ ይላክላቸዋል ይረዳሉ። እና 40 ጎዳና ልጆች በየቤታቸው እንዲረዱ ያርጉ። እኔ ለብቻቸው መቼ እንዴት ተጀመረ መሰለ የጎዳና ልጆች ስጋው ደግሞ መቀበል አለባቸው የሚል ሐሳብ ውስጥ ይመላለስ ነበር። እንዴት ነው መቀበል ያለባቸው? ቢያንስ ቢቀበሉ እኮ ሚድን አይጠፋም ከለው ላይ ነገር ይገፈፍለታል ብዬ ላስቲካቸው ውስጥ እየሄድኩ እየገባው። እንዲያውም ቅርብ ጊዜ እሸቱ መለሰ ዩቲዩብ ላይ ሲያቀርብ ከጎዳና ልጆች ጋር ምናምን ብሎ ሲናገር ሰምቼ የራሴን ታሪክ ያሰብኩት የዛሬ 4 ዓመት ላስቲካቸው ውስጥ ገብቼ አብሬ ቁጭ ብዬ መንፈስ እንዴት እንደሚያጠቃ ከቤት እንዴት እንደሚያስወጣቸው እናትና አባት ሲደባደቡ እንደ ቴሌቪዥን እንዴት እንደምትመለከቷቸው ይሄን ከማይስ ጎዳና ቦታ ይሻለኛል ብላችሁ ያስባችሁበት ሐሳቤ ለምን እንደሆነ አንቺ ወጣሽ ብዬ ጠይቂያቸው ይሄ ይሁንሽ ይሄ ይሁን እንደዚህ ብዬ አስረድቻቸው እዛው ላስቲክ ውስጥ አብረን ሰግደን አብረን ስዕል ለጥፌላቸው መስገድ ጀምረው የመቆረቢያ ልብስ አሰፍቼላቸው ከማስተምራቸው ሰዎች ብሮ ስጄ ማለት ነው። እኔ ቤት አስቀምጠውና 40 የመቆረቢያ ልብስ መቆረብ የሚፈልግ ሰው ካለ መጥቶ ሻወር ወስዶ ሄዶ ቆርቦ እኔ ቤት መዋል ይችላል እላቸዋለሁ። 10 5 ሆነ ይመጣሉ። የጎዳና ልጆች ኮርስ አስተምራቸዋለሁ። የካሚካል የነዳያን ልጆች መርሃ ግብር አለ በ15 ቀን እሱ ነው ለኔ ምክንያት የሆነኝ እንደዚህ እንዳርግ። እና ምን አረጋለሁ ይመጣሉ እኔ ጋ ማታ ገላቸውን ታጥበው ጠዋት በሚኒባስ 800 ብር ነው ከፍለው አስበው ሲሄድ 400 ሲመጣ 400 ቆርቦ ሲመለሱ በሚኒባስ ልጃቸው ነው የሚመጣው። ይሄን ሁሉ የሚከፍለው ማነው? የውጭ ሰው ነው። ይሄ ትምህርቱን የሚያዳምጥ ተለውጧል አልተለወጠም? ህዝቡ ተለውጧል። ምክንያቱም የቁርባንን ጥቅም ያውቀዋል። አቁርቢያቸው ወደ ቤት አመጣቸዋለሁ። አንድ ኮንዶሚኒየም ባለ 3 ሜታ ወይ ባለ 2 ሜታ ኮንዶሚኒየም ተከራይቼ ፍራሽ እንጥፍላቸዋል። ሳስተምራቸው ነው ብሎ የሚያረካኝም እሱ ነው። ከዛ እነሱን ደግሞ በዚህ እያሉ ደግሞ እናቶች ደግሞ ልጆቻቸውን ይዘው ጎዳና ላይ መገናኛ ድልድዩ ስር ምናምን ይወደቋሉ። ልዩ ገጠመኝ 11 ላይ ያለው ልጅ አሁን ቅርብ ጊዜ ነው ቤት የገዙለት፣ የ900 ሺህ ብር ቤት የገዙለት፣ ከጎዳና ላይ አንስተው ቤት ገዙለት። ይሄ ሁሉ የሆነው ግን ምክንያት እንደሆን ስለምፈልግ እንጂ እኔ ሌላ የተለየ ነገር ኖረኝ አይደለም። ግን ምክንያት መሆን እፈልጋለሁ። ደስ ይለኛል፣ ያረካኛል። ተግባራዊ የሆኑ ነገሮችን ማድረግ ነው የምወደው። በአፍ ብቻ መናገሩ ጥቅም የለውም ብዬ ስለማስብ ነው። እና ብዙ ሰዎች አሁንም ይሄን ነገር ቢፈልጉትም እንዳናግራቸው ቢፈልጉም ጥርት ያለች 10 ሰዎች አናግሬ ስረካ ነው የምፈልግ። ሁሉንም ስታግበሰብሰው አንዱን ማት ይዘው እና ከዚያ የተነሳ አሁን 10 እናቶች 8 እናቶች በወር እየመጡ ብር ይወስዳሉ፣ ራሳቸውን ያገለግላሉ። ችብስ መጥበሻ ማሽን ተሰጥቷቸው ምናምን ራሳቸውን ችለው ይንቀሳቀሳሉ። ይሄ ሁሉ የሚሆነው ምንድን ነው? ንስሐ አባት አስይዣቸው የእኔ ቢጤውን ሲሞት የት ነው የሚቀበረው? ይከብዳል አይደል? እንትን የለውም፣ ደብተር የለውም፣ እኔ የለውም፣ ሰው ጋር ጉባኤ ደብተር የለውም። እና ያለ አማራጭ ምንድን ነው? እነዚህ ሰዎች ከቤተ ክርስቲያን ጋር አታችመንት ፈጥረን እንዲቀበሩ የሆነ በነፃ እንዲፈቀድላቸው ማድረግ፣ ፍትሀት እንኳን እንዲደረግላቸው ማድረግ ምናምን፣ እንደዚህ አይነት ወንጌል እንዲማሩ። ይሄ ሁሉ ግን የካ ሚካኤል መላከ ሰላም እዛው ሰንበት ቤት ውስጥ የተማርኩት ነው። እዛው ተምሬ አውጥቼ እየሰራሁት ነው ያለሁት። ሰንበት ቤቱ የሚሰራው ይሄን ነው። መላከ ሰላም ሰንበት ትምህርት ቤት ነዳያንን ያስተምራል። በ15 ቀን አንድ ጊዜ ገላቸውን ያጥባል፣ ጸጉራቸው ይታጠባሉ። ሲሞቱ መቀበሪያ ቦታ እንዲያገኙ፣ ማንኛውም የትምህርት መሳሪያዎቻቸውን ትምህርት ቤት ሄደው እንዲማሩ ያደርጋሉ። ደብተር፣ እርሳስ፣ እስክሪብቶ ይገዛል። ወርወር ክትትል ይደረግላቸዋል። ይሄ የትም ደብር ላይ ምናልባት የለ ብዬ ለማስበው። ስለዚህ የተማርኩትን ነገር በተግባር መፈጸም የቻልኩት ስለተፈወስኩ ነው፣ ስለዳንኩ ነው ማለት ነው። መልካም እንግዲህ፣ ውድ ቋንቋ ይንሽ ሚዲያ ቤተሰቦች እስካሁን ቆይታችን ጥሩ ነው ብዬ አስባለሁ። እናንተም ብዙ ነገር እያገኛችሁበት ብዬ አስባለሁ።
በየዝግጅቶቼ ሁሉ የምለብሳቸውን የሚመምሩ ልብሶችን ያለበሰኝ ዳዊት ታምሬን እጅግ በጣም አመሰግናለሁ። ስትፈልጉ ለሰርግ፣ ለልደት፣ ለምርቃት፣ ለመንፈሳዊ ምሁን፣ ለባህላዊ በዓላት ዳዊት የባህል አልባሳት ሽሮሜዳ የሀገር ባህል ታገኙታላችሁ። አድራሻ 0911928118። ዳዊት የባህል አልባሳት ሽሮሜዳ የሀገር ባህል ታገኙታላችሁ። አድራሻ 0911928118።